እንትን እናደርጋለን። አሁን ፕሮግራማችንን እንጀምራለን። ክቡር አንብዛሃትን አከናትና ሜዲያና ንሳተፋ ስለዝኾና ኦኬ። ክቡር እንግዳችን የዛሬው ምሽት እንግዳችን ክቡር ፕሮፌሰር ስኬል ገቢሳ ከኛ ጋር ናቸው። እየሰሙናቸው በመስመር አሉ ማለት ነው። ስለዚህ ካሁን ጀምሮ ፕሮግራማችን ጀምረናል ማለት ነው። እንግዲህ ሁላችን እንደምናውቀው ወል ካለፉት 2 አመታት ጀምሮ በኤርትራና በኢትዮጵያ ሰላም እንዳለ ሰላም እንደሆነ ነው እንግዲህ ያው ዓለም የሚያውቀው። ግን እንደዚህ ያለ ደግሞ እንኳንስ በኤርትራና በኢትዮጵያ በኢትዮጵያም ውስጥ ራሱ ሰላም ጠፍቷል። ከዛ በላይ ደግሞ ይሄ አለ ተብሎ ፕሮፓጋንዳ የሚደረግለት የኤርትራና የኢትዮጵያ ሰላም ለሁለቱም ህዝቦች ሰላም አላመጣም። ምናልባት ሰላም መጥቶ ከሆነ በኢሳያስና በዶክተር አቢ መካከል ወይ በሁለቱም ጋር ሰላም ሊኖር ይችላል። ምክንያቱም ሁለቱም እንደፈለጉት ይሸራሸራሉ፣ እንደፈለጉት የትም ቦታ ይሄዳሉ። የኤርትራ ህዝብ ግን ድሮ ከነበረው ምንም የተሻለ ነገር ወይ የተሻለ ለውጥ አላገኘም። እስራቱ እንደሆነ እንዳለ ነው፣ ስቅያቱ እንደሆነ እንዳለ ነው፣ ረሃቡ እንደሆነ እንዳለ ነው፣ ባርነቱ እንደሆነ እንዳለ ነው። ያው መልካዊ ወይ አምባገነናዊ አገዛዙ እንዳለ አልተቀየረም። ከሁለት አመት በፊት ፓርላማ አልነበረንም፣ አሁንም ፓርላማ ቢባል ነገር የለንም። ከሁለት አመት በፊት ህገ መንግስት የሚባል ነገር አልነበረንም፣ አሁንም የለንም። ከሁለት አመት በፊት ቦርደራችን አልተካለለም ነበር፣ አሁንም ቢሆን ስለ ቦርደር የሚያስብና ስለሱ የሚሰራም አልተሰማም። ከዛ በላይ ግን ይሄ ሰላም መጣ ተብሎ የሚወራለትና ብዙ ፕሮግራም ፕሮፓጋንዳ የሚነዛለት የሰላም ውሸት አገራችን ላይ ብቻ ሳይሆን በኢትዮጵያም ጭምር ጦርነት እንደሚመጣ በምንሰማበት ዋዜማ ነው ያለ ነው። እና በዚህ ሁሉ ምክንያትና አሁን በኤርትራ በኢትዮጵያና በአካባቢው ስላለው የፖለቲካዊ እድገት ወይ ደግሞ ፖለቲካዊ ክስተቶች ለመነጋገር ዛሬ ከኛ ጋር ፕሮፌሰር ስኬል ገቢሳ አብረው ያመሻሉ። ስለዚህ በኤርትራን ሀድሪ ጀጋኑና ፓልቶክ እና በኤርትራን ሀድሪ ጀጋኑና ፌስቡክ ሆናችሁ ይሄንን የዛሬውን ፕሮግራም ለመከታተል ከኛ ጋር ለምትገኙ ሁሉ በቅድሚያ ለማመስገን እንፈልጋለን። ከዛ በላይ ደግሞ የዛሬውን እንግዳችን ደግሞ በጣም ለማመስገን እንወዳለን ከኛ ጋር በመካከላችን በመገኘታቸውና እንግዲህ እኛን ለማስተማር ወይ ደግሞ ማናውቀውን ነገር ለማሳወቅ እንግዲህ ጥሪያችንን አክብረው እንግዲህ ከኛ ጋር ስለሚያመሹ እናመሰግናለን። አሁን ያው ጥያቄና መልስ ሊኖረን ነው። ትንሽ ፕሮፌሰር ትንሽ መግለጫ ከሰጡ በኋላ የዛሬ ጥያቄና መልስ እንግዲህ ያው ብዙ ሚዲያዎች አሉ ከኛ ጋር። አንደኛው ሚዲያችን እንግዲህ ራሱ ፓልቶክና ሀድሪ ጀጋኑና ፌስቡክ ነው። ሁለተኛው ሚዲያችን ሲኒትና.com አለ ከኛ ጋር። ሶስተኛው ሚዲያችን ንጋባ ሚል አለ። አራተኛው ሚዲያችን ዋን ኔሽን አለ። አምስተኛው ሚዲያችን አሰና.com አለ። ሌሎችም ያው ስድስተኛው ሚዲያችን ነው ማለት ነው። ቲቪ ሰነድም ከኛ ጋር አለ ማለት ነው። ስለዚህ ሁሉም ሚዲያዎቻችን የየራሳቸው ጥያቄ ምናልባት ይዘው መጥተው እንደሚሆኑ በማመን ለነሱ ቅድሚያና ተራ እንሰጣለን ማለት ነው። በመጀመሪያ ግን እንግዲህ ክቡር ፕሮፌሰር ስኬል ገቢሳ ራሳቸውን ከኛ ጋር እንዲያስተዋውቁና ትንሽ ደግሞ እንግዲህ በትግርኛም ይሁን በአማርኛም በኦሮምኛም ሰላም ወይ ደግሞ አካምቡልቴ አካምዲሉን እንግዲህ መድረኩን አሳልፈን ለሳቸው እንሰጣለን ማለት ነው። እስቲ ፕሮፌሰር እንኳን ደህና መጡ። እንግዲህ ሁሉም ለመስማት ተዘጋጅቷልና መድረኩን ለርሶ ለቃለሁ። ያመስናለሁ። ኦኬ ያ የሰሙ ነው። እስኪ
ይቀጥሉ ፕሮፌሰር። እናመሰግናለን በጣም ይቀጥሉ። አዎ ክብር ይባል የመጀመሪያ ቀን ስለሆነ ስለ ማን ነው የምታወራው ያለው ለማለት እየፈለኩ ነበረ። ምክንያቱም እንደዚህ አይነት ነገር ክብር ገለ ተብዬ ተርቻላጥም። ለማንኛውም ስለ አክብሮቱ እጅግ እጅግ አመሰግናለሁ። ስለ ግብዣውም እጅግ እጅግ አመሰግናለሁ። እዚህ በተነገሩት በተለያዩ ሚዲያዎች ለምታዳምጡም መከም ጅርቱ እንዴት አላችሁ? እኔ አላሁም በመሐከላችሁ ማግኘቴ ደስ ይለኛል። ታዋቂው እንደሰማሁት አንድ ሁለታችንንም ግድ የሚለን ጉዳይ አለ። በኤርትራ እና በኢትዮጵያ መሐከል ያለው ሰላም ሁኔታ እንዴት ነው? ሰላም ተፈጠረ ከተባለ በኋላ በኢትዮጵያና በኤርትራ መሐከል ሰላም ከተፈጠረ በኋላ ወይም ተፈጥሯል ከተባለ በኋላ ሰላም ለሁለት ህዝቦች ምን አይነት ሁኔታ ላይ ያለ ነው ለሚባለው ጥያቄ አሁን ከሲባር ሰላም በኤርትራ ያለም ለተባለው አሁን ደግሞ በኢትዮጵያ ውስጥም ሰላም የተናጋ እንደሄደ ነው የሚታወቀው። ሁለቱም ሀገሮች ግን አንድ አካባቢ ነው ያሉት። በሁለቱ ሀገሮች መካከል ያለው ችግር ለብዙዎችም እንደሚተርፍ ያው የታወቀ ነው። በሁለቱ መካከል ሰላም ካለ ደግሞ ለአካባቢ ሁሉ ሰላም እንደሚተርፍ የታወቀ ነው። አንድ እስከማውቀው ድረስ ከሁለተኛ ዓለም ጦርነት በኋላ ሰላም የሚገኘው በዚህ በዩናይትድ ኔሽንስ ዲክለሬሽን ኦፍ ሂውማን ራይትስ ውስጥ ዋናው መሰረቱ በፕሪያምብል ውስጥ ያለው የሰው ልጅ መብት መከበር ለዓለም ሰላም አስፈላጊ መሆኑን ይናገራል። በዚህ በሁለቱ ሀገሮች መካከል ያለው ሁለቱ ሀገሮች እንግዲህ የሰው ልጅ የሰብአዊ መብት መከበር በሁለቱ ቦታ መከበር ለሰላም ይጠቅማል። እሱ በሌለበት ግን የሰው ልጅ ወይም የሰብአዊ መብቶች ባልተከበሩበት ሁኔታ ግን ይዳል። ስለዚህ በዛ ሁኔታ ላይ ነው ያለ ነው እንደተባለው ከመድረኩ እንደተባለ እኔም የሱን ሀሳብ እጋራለሁ እላለሁ። እንዳልኩት ሁለተኛ ያው ሁለተኛ ጊዜ ነበረው። በጣም አመሰግናለሁ ስለጋበዛችሁን። ውይይቱ ዝግጁ ነኝ። ቴንክ ዩ ፕሮፌሰር። እስቲ ከሩሙ እየተሰማ ነው ድምፅ? የፕሮፌሰር ድምፅ ይስማዕ ደሎ? እስኪ ሀድነትና ይስማዕ ደሎ ጽቡቅ ጌሩ። ኦኬ ሀራይ ግርም። ኦኬ ቴንክ ዩ ፕሮፌሰር፣ በጣም ነው የምናመሰግነው። እንግዲህ ያው ወደ ጥያቄና መልስ ከመግባታችን በፊት ትንሽ ጀስ ለኛ ለማወቅ ያክል ኢንትሮዳክሽንም እንዲሆነን ሁለት ነገር ለመጠየቅ ፈልጋለሁ። አንደኛ እርሶ እንግዲህ እኛ ኦሮሞ ኖት ብለን ነው የምናስበው፣ ግን ያው ትግርኛውም አማርኛውም ኦሮምኛውም ያቀላጥፉታል እንግዲህ ከእንግሊዝኛው በተጨማሪ ማለት ነው። ሶ እስቲ በትግርኛ ደግሞ እስቲ እንዴት ትግርኛ እንደቻሉ እና ከኤርትራ ጋር ያላቸው ትስስር ምን እንደሚመስል እስኪ አጠር አድርገው እስቲ ይንገሩንና ከዛ በኋላ ወደ ዋናው ፕሮግራም እንገባለን ማለት ነው ፕሮፌሰር። በትግርኛ ቢሆን ጥሩ ነው። እሺ ናተይ ትግርኛንም ለምንታይ ማስከም ዝጀመርኩ አይፈልጥኔ ብግና በአዲስ አበባ ከለኩ ቅድመ ስራን ምሽተ አለት ናይ ኤርትራ ገዛ ኸኔሻ ናይ ድማ ካብ ወለጋ ወንጌላዊት ቤተክርስቲያን ናይ ኤርትራያን ወንጌላዊት ቤተክርስቲያን ካብ ወለጋ ብሓደ ቤተክርስቲያን ኢና ወርሽፕ ገብር ዝነበረ ኣብኡ ብዙሕ ኣዕሩኽተይ ዝነበሩ ኣዝማሪ ዝነበሩ ካብ ኤርትራ ዝመፁ ነይሩ። ኣነ ካብ ወለጋ መፅ ኣብኡ እንድራኸብ ነርና። ንምንታይ ከም ዝጀመርኩ ንምንታይ ከመይ ከም ምዝራፍ ከም ዝጀመርኩ ኣይፈለጥን እየ። ኣብኡ እየ ዝተማሃርኩ። ግን እዚ ናይ ወንጌላዊት ቤተክርስቲያን ኤቫንጀሊካል ሙቭመንት ኣብ ኢትዮጵያ ኣብ ኤርትራ ኣብ መሰዋይ ኤቫንጀሊካል ስዊድሽ ሚሽን ካብ ስዊድሽ ሚሽን 1866
መሰዋ መጽኡ ነይሩ ሓደ ሰብኣይ ዮሃን ፒተር ሊንሃል ይበሃል። ኣብሓጎይ ቅድማ ሓጎይ ባርያ ነይሩ ተሸይጡ ታልቁ ነይሩ ድሓር ኣብ ስዊድን ከይዱ ቴክኖሎጂ ተማሂሩ ተመልሹ ኣብ መሰዋ እመኩሉ ናብ ኦሮምኛ ተርጊሞ መፅሓፍ ቅዱስ ይረኸብ ካብ ምስ ትግርኛ ምስ ኤርትራ እሱ እዩ ከምኡ እዩ። ስለዚ እቲ መፅሓፍ ቅዱስ ናብ ኦሮምኛ ንመጀመር ተርጉምዎስ ኣብ ባሓጎኹም እዮም ማለት እዮም ሓቀ ቀዳማይ ሃዘጋ ፀዓዘጋ ቀሺ ገብረታትዮስ ገለብ ገለየልኩም ውዕሊልኩም ነርኩም ሓቂ ልክ ቀሺ ገብረታትዮስ ናብ እዚ ናይ ገዛ ክንሻ ናይ ወንጌላዊ ኤቫንጀሊካል ክርስትና ናብ ወለጋ መጀመርታ ሒዙ ዝኸደ ቀሺ ገብረታትዮስ እዩ ዝበሃል። ካብ ገለብ ካብ ፀዓዘጋ እዩ ዝመፀ ምስ ሰበይቱ ናብ ጅማ ከይዱ ጅማ ግን ኣይሰለጠሉን ወንጌል ንምስፋኽ ስለ ሞ ናብ ወለጋ ተመለሱ ኣብኡ ጀሚሩ ሞቲ ናይ መጀመርታ ኤቫንጀሊካል ክርስቲያኒቲ ካብ ኤርትራ ካብ ፀዓዘጋ ቦጂ ዝበሃል ኣብኡ እዩ ዝመፀ ቀሺ ገብረስታትዮስ እዩ ናይ መጀመርታ ኤቫንጀሊካል ክርስቲያን ኣብ ወለጋ በዓልቲ ቤቶም ወይዘሮ ጉዕመሽ ዲኹም ኢልኩም ነርኩም ሓቂ ወኒ ወኒ ወይዘሮ ጉዕመሽ ሕጂ እውን ኣብ ኣዲስ ኣበባ እዚ ናይ ቀብሮም እቲ እንታይ ዝበሃል ኣብ ኣዲስ ኣበባ ጴጥሮስ ጳውሎስ ኣብኡ እያ ፅላ ፅቡቅ ግድ ያ ታንክ ዩ በጣም አመሰግናለሁ። እንግዲህ ያው የሚቀጥለው ጥያቄ ለሁላችን ግንዛቤ እንዲሆነን ኦሮሞ ትግሉ ከጀመረ ረጅም ዓመታት ሆኖታል። እኛ እንኳን ካወቅነው ጀምሮ ኦነግ ብለን አውቀናል። ብዙ ጊዜ እኔ ገና ህፃን እያለሁ እነ ያው ትላልቅ ታጋዮች እነ ሌንጮ ሎታ፣ ነጋሶ ጊዳዳ፣ መራራ ጉዴና፣ በቀለ ገርባ አሁን ደግሞ ጆሃር መሐመድ ራሱ ወርሶ እንግዲህ ፕሮፌሰር ስቄል ገቢሳ፣ ጸጋይ አራርሳ፣ ሌሎችም ብዙ ታጋዮች እናውቃለን አጫሉን ጨምሮ ማለት ነው። እና ጀስ አላማው ምንድን ነው? የኦሮሞ ትግል አላማ ምንድን ነው? ምንድን ነው ያው የሚፈልገው? እስቲ አሁን ይሄ የትግሉ እንትን ቢሳካ ውጤቱ ቢሳካ ምን ለማግኘት ነው የሚታገለው? ከመጀመሪያ ጀምሮ እስካሁን ድረስ በየጊዜው ውስጥ ለውጥ ሲያመጣ ቆይተዋል። በአላማው ወይ ባለው ራዕይ ምንድን ነው አላማው? እሱን አውቀን ከዛ በኋላ ወደ አሁን ወዳለው ትንሽ ለማለፍ እንዲመቸን ብዬ ነው። ኦኬ ትግሉ እንደተባለው በኦነግ አይደለም የተጀመረው። ከኦነግ በፊትም ትግል ነበረ። እንዲያውም ከአፄ ምኒልክ ኦሮሞ ሪፐብሊክስ እና ኪንግደምስ ነበሩ። ብዙ ሰዎች ይህንን ታሪክ በጣም በማዛነት ይናገራሉ። ነገር ግን ስምስማቸውን የምናውቃቸው በጅማ ላይ አምስት ኪንግደምስ ነበሩ፣ ማለት በሞቲ የሚገዙ እንደ ብቻ ትክክለኛ ስሙ የኪንግደም ነው። ወለጋም ነበረ፣ ሁለት ነበሩ። ወደ ሐረርጌም ነበሩ። ሌላ ሌላ ቦታ ደግሞ የገዳ ሪፐብሊክስ ነው የነበሩት። እነሱ በወረራ ተያዙ። ከዛ በኋላ ያለውን ታሪክ ሁሉ ሰው ያውቀዋል በኢትዮጵያ ውስጥ የነበረውን። ይሄንን ማለት ራስን በራስ የመግዛትን ራስን በራስ የማስተዳደር መብት ነው ብለው ኦሮሞዎች የሚታገሉት። በአጠቃላይ ግን ከዛን ጊዜ ጀምሮ የነበረ ምንድን ነው በተለያየ ጊዜ የተለያየ ግብ አለው ማለት ይሄ የታወቀ ነገር ነው። ሁሉም ነገር በየጊዜው የማንኛውም ትግል ኦብጀክቲቭ እየተለዋወጠ ይሄዳል በሙላት እስኪገኝ ድረስ። መጀመሪያ ላይ የነበረው በዚህ አሁን ኦነግ የተባለው ወይም በመጫቱ ለማ ጊዜ የተጀመረው በዛን ጊዜ ኦሮሞነት ራሱ ኦሮሞ መሆን ራሱ ኦሮሞ መናገር ራሱ
አይፈቀደም ነው የነበረው። ስለዚህ ከበታች ነው ኦሮሞ ነው ያለ ባንድ አባገራት ሲተዳደር የነበረ አንድ ቋንቋ አንድ ስለልቦና ያለው ከበታተነ አረርጌ ኦሮሞ ቆጥ ይባል ነበር። ቦረና ቦረና እንጂ ኦሮሞ አይባልም ነበር። አርሲ አርሲ ነው የሚባለው፣ ወለጋ ሌላ ነው የሚባለው። ኦሮሞን ራሱን አንድ የማድረግና ያንን አንድነቱን መፍጠር የመጀመሪያው እርምጃ ነው የነበረው በኦነግ ሲመሰረት በፈረንጅ አቆጣጠር 1973 ዓመተ ምህረት ሲመሰረት ዋናው ይሄ ብቻ አይደለም ግን ዋናው ግቡ ራሱን ኦሮሞን ራሱን ተመልሶ አንድ የማድረግ በኢትዮጵያ ውስጥ የነበረ የዚህ የአሲሚሌሽን የሚባለው ይሄ ነገር በነገራችን ላይ ከሁለተኛ ዓለም ጦርነት በኋላ በፖሊሲ ደረጃ ሲከደበት የነበረ ስለሆነ ኦሮሞን ለማጥፋት እንደ ኦሮሞነት እንደ ህዝብ አሲሚሌት ለማድረግ የነበረው ነገር ተቀባይነት ስላልነበረው የተበታተነውን ኦሮሞ አንድ ላይ ማምጣት የመጀመሪያው እርምጃ ነበረ። ቀጥሎ የነበረው በኢትዮጵያ ውስጥ ይሁን በሌላ ቦታ የኦሮሞ ህዝብ ግን የራሱን እድል በራሱ የመወሰን መብቱ መከበር አለበት ነው። የመጀመሪያ አንድነቱ ጊዜም ይሄኛው ዋናው ነበረ። ዋናው የኦሮሞን አንድ የማድረግ፣ ሁለተኛ የራሱን እድል አንድ ከሆነ በኋላ ደግሞ የራሱን እድል በራሱ እንዲወስን የነበረ ትግል ነው። አሁን ባለበት ደረጃ ደግሞ የኦሮሞ ህዝብ ትግል የእኩልነት፣ የፍትህ፣ የሰብአዊ የሰብዕና ክብር እንደ ኦሮሞ መናቅ የለበትም። ኦሮሞ ኦሮሞ ስለሆነ ማንም ሰው መናቅ የለበትም። ክብር ያስፈልገዋል። ሂውመን ዲግኒቲ ነው። ምክንያቱም በጣም ዲግሬድድ ይሆናል ነው የኦሮሞ ትግል። በኢትዮጵያ ውስጥ መጀመሪያ ደረጃ ዜግነት እንኳን አልነበረውም። ብዙ የነበሩ ይህንን ህዝብ ለማናቅ አሁንም ተመልሶ መጥቷል። በነገራችን ላይ ለማናነቅ ጋላና ሽንፍላ ምናምን ስሙን ሁሉ ቀርቶ መናገሩ በራሱ እንዲያፍር፣ አንደኛ ይሄ ነው እንግዲህ ክብር ያስፈልጋል። በህግ ፊት ደግሞ በኢትዮጵያ ውስጥ በህግ ፊት ይሆን በኢኮኖሚ ተጠቃሚነት እኩልነት ያስፈልጋል። በኢትዮጵያ ውስጥ ደግሞ አንድ ኦሮሞ በነፃነት መኖር አለበት፣ በመንግስት ግፍያ ብቻ ሳይሆን በነፃነት መኖር አለበት። ፍትህ በኢኮኖሚ ይሁን በህግ ፊት ለፊት ፍትህ ያስፈልጋል። ስለዚህ እነዚህ አራቱ ባለበት ደረጃ የኦሮሞ ትግል፣ ምክንያቱም አንዳንዶቹ ለምሳሌ ኦሮሞን አንድ የማድረግ ትግል ግቡን መጥቷል። የራሱን እድል በራሱ የመወሰን መብቱ በኢትዮጵያ ህገ መንግስት ውስጥ ተጠቃልሏል። አሁን ባለበት ደረጃ ያለው ትግል የነፃነት፣ የእኩልነት፣ የፍትህና የሰብአዊነት ክብር ነው። ክብር ያስፈልጋል እና በየጊዜ የተለዋወጠ ነው የሚመጣው። አሁን ባለበት ደረጃ ግን ያለው ትግል ይሄ ነው። በኢትዮጵያ ውስጥ በህብረ ብሔራዊ በሆነ ፌደራል ስርዓት ውስጥ ራሱን በራሱ ያስተዳድራል የኦሮሞ ህዝብ። ይሄ የዲሞክራሲ ጥያቄ ነው። በአካባቢው በሚኖርበት አካባቢ የኢኮኖሚ ፍትህ ያስፈልገዋል ነው። ሶስተኛ ማንነቱ መከበር አለበት። በማንነቱ መናቅም መጎሳቆልም የለበትም ይላል። ይሄ ደግሞ የባህል እና የማንነት ጥያቄ ነው። ስለዚህ የዲሞክራሲ ጥያቄ፣ የኢኮኖሚ እና የማህበራዊ ጥያቄ እና የማንነት ክብር ጥያቄዎች ናቸው። እነዚህ ሶስት ናቸው የኦሮሞ ህዝብ ትግል። በጣም ጥሩ። እንግዲህ ያው እኔ እንግዲህ ይሄን መነሻ ለማድረግ የፈለኩት ወደ ኤርትራ ጉዳይ ለመግባት ነው እና የኦሮሞ ህዝብ ለመብቱ የራሱን እድል ራሱ ለመወሰን ያለው መብት ለማስጠበቅ እንግዲህ ለአመታት ሲታገል የቆየ ህዝብ ነው። ልክ በዛው አንጻር ደግሞ የኤርትራ ህዝብ ብናይ ከሁለተኛ ዓለም ጦርነት እንግዲህ ነፃነቱ ተነጥቆ ያው አገር ልሁን እያለ የአገርነት መብቱን ተነጥቆ ለ30 ዓመታት ያህል ከኢትዮጵያ ጋር ጦርነት ሲያካሂድ የቆየና ከዛ በኋላ ደግሞ በ1991 እንደ አውሮፓውያን አቆጣጠር ያው በኃይሉ ሀገሩን ለመቆጣጠር የቻለ ኃይል ነው ወይ ህዝብ ነው። እና ከትግላችሁ ጋር እንግዲህ ሲነጻጸር የኤርትራ አገር የመሆን መብት፣ የራሱን እድል ራሱ የመወሰን መብት እንዴት ስታዩት ነበር? አሁንስ እንዴት ነው የሚታየው ከነጻነቱ በኋላ በሰፊው በኦሮሞ ህዝብ ማለት ነኝ? ጥሩ ነው።
ጥሩ ጥያቄ ነው። ኦሮሞ ለራሱ የሚፈልገው ለሌላው አይጠላም ለሌላው ይመኛል። እኔም በአንድ የኦሮሞ ህዝብ ተማጋች እንካልኩኝ ለኦሮሞ ህዝብ የራሱን እድል በራሱ የመወሰን መብት ሊኖረው ይገባል ካልኩኝ ያ እንዲህ ኦሮሞ ስለሆንክ የኦሮሞ ተናገርኩ እንጂ ለማንም የተጨቆነ ህዝብ መሰጠት ያለበት መብት ነው። ለማንኛውም ህጋዊ ይሁን ሌላም መብት መሰረቱ ይሄ ነው። እንደ ገለሰብም አንድ ሰው ምርጫ እንዲፈልጋል የራሱን እድል በራሱ መወሰን አለበት። እንደ ህዝብም እንደ ብሔርም ህዝብ አንድ ነን ብሎ ከወሰነ የራሱን እድል በራሱ የመወሰን መብቱ በዓለም ታሪክ ውስጥ በተለይም ከ19ኛው ክፍለ ዘመን ጀምሮ ይሄ መብት ነው የዓለምን ታሪክ የነበረው። የግል ነጻነት ይሄ ሊበራሊዝም ሊባል እያንዳንዱ ሰው ያለው መብት አለ። ናሽናሊዝም ደግሞ በግሩፕ ያለ ሰው መወሰን አለበት ነው የራሱን እድል በራሱ መወሰን አለበት ነው። ይሄ መሰረቱ ነው እንግዲህ ይሄ በጽንሰ ሐሳብ ደረጃ ይሄ ነው። ለኦሮሞ ከተመኘ ለሌላውም ትመኛለህ፣ ለራስህ የምትወደው ነገር ለሌላውም ሁሉ ልትከለክላት። ይሄ መሰረተ ሐሳቡ ይሆን። በሁለቱ ህዝቦች ትግል ውስጥ ከተማሪዎች እንቅስቃሴ ጊዜ ጀምሮ እንግዲህ ያለው የፖለቲካ ትግል ከተማሪዎች እንቅስቃሴ ነው የተነሳው። ስለዚህ በተማሪዎች እንቅስቃሴ ውስጥ አሁን ቅድም አቅስማቸውን ስትጠራ ከነበረው ውስጥ የኤርትራን መብት ሲደግፉ የነበሩ የኦሮሞ ትግል መሪዎች ናቸው። ምንጊዜም የኦሮሞ የትግል መሪዎች ፖለቲከኞች የኤርትራን መብት ተቃውመው አያውቁም። ምክንያቱም መሰረታዊው ነገር አሁን እንዳልኩት ነው፣ በትግል ነው ኤርትራ ነጻ የወጣው የራሱን እድል በራሱ ወስኗል። ያ ውሳኔ ምን ያህል እንደሆነ የሚለው ሌላ ጥያቄ ነው። መሰረታዊ ለማንኛውም ህዝብ መከበር ያለበት ነው። ኤርትራ በነገራችን ላይ የመስከማ ወደርስ ኤርትራም ቢሆን ባለፉት ምናልባት 70 ዓመታት ውስጥ ኤርትራም ቢሆን ተገደው ነው እዚህ ውስጥ የገባው ነው የሚያስበው። በኢትዮጵያ ውስጥ በፍጹም አልኖርም አላ በፌዴሬሽን ብለው ተስማምቶ ነበረ። ነገር ግን በፌዴሬሽን አትኖርም ፌዴራል በሆነ ግንኙነት ደረጃ በአካባቢ ራስን አስተዳድረ እዛ በኋላ ግን በኢትዮጵያ ደረጃ አብረ አገር ታስተዳድራለህ የሚለው መርህ ተቀባይነት የለውም ተብሎ ኤርትራ ኮንስቲትዩሽን ያለው በዛ ደረጃ ማንቀበልም ብሎ ተገደው ነው ወደዚህ የገባው ማለት ነው። ኢቨን በመንግስቱ ጊዜ መደራደር አለባችሁ ሲባል ከሽፍታ ጋር አልደራደርም አለና ሀገርም ያለ እሱ ነው። መብቱ መጥቶ ቢሆንም በኃይል በጦርነት አሸንፎ መብቱን ማስከበር የቻለው በግፍያ ነው። ይሄንን የምለው ለምንድን ነው? ኢትዮጵያ ውስጥ የህዝብ መብት ይሄ የብሔሮች ምናምን መብት የማይከበር ከሆነ ልክ ኤርትራ ላይ ሆነው ሌላ ቦታም ይሆናል ማለት ነው። እንደዚህ ያልኩት እንጂ በጣም ጥሩ ነው ፕሮፌሰር፣ በጣም ነው ማመሰግነው። እንግዲህ ያው እኔ ብቻ እንዳልይዘው መድረኩ እስኪ አንድ ስሙን ያልጠቀስኩት ሚዲያም አለ። ከሚኒሶታ አንድ ሚዲያ አለን ከኛ ጋር የሚያመሽ ማዲ ዘተ ቲቪ ነው። እንግዲህ እስኪ ካለ ወንድማችን ጴጥሮስ ኃይሌ እስኪ ጀን አውጣልኝ። እስቲ ጴጥሮስ ኃይሌ ካለ ሀድነትና ብታዩ ጥሩ ነው። ጴጥሮስ ኃይሌ ኦኬ፣ አልመጣም ማለት ነው። ኦኬ እንግዲህ ከሌለ ገነት EPS ከኤርትራ ፒፕልስ ሶቨሬኒቲ እህታችን ገነት እንግዲህ ካለሽ ጥያቄው ለአንቺ ነው ማለት ነው፣ ተራሽ ነው መጠየቅ ትችያለሽ። ገና ይበጽሁናለሁ መስለኒ ቲቪ ሰነድ ግን አለው አባላት ሰነድ። ኦኬ ቲቪ ሰነድ ኦኬ ይከፋፈብል ኩብሃውና ጋዜጠኛ አንተ ነገስ ተስፋይ የሚቀጥለውን ጥያቄ ያቀርባል ማለት ነው። ማባካ መድረክ ኩብሃው አንተ ለተስፋይ ማባካ መድረክ ሬድ ኦፍ ጀነራል ካልኩ ማይክ ፈዛት ፈልታ
ይስማዓለሁ ያ እየሰማነ ነው እንኳን ካምሰልባለፋ እሺ ኦኬ እሺ በአማርኛ ነው እንግሊዝ ትግርኛ ትግርኛው ነው ደግሞ ፕሮፌሰር በመጀመሪያ እሺ እንደፈለከ ያ እሺ በመጀመሪያ ለሄድሪ ጀጋኑ ለዚህን እንትን ውይይት ለዘጋጁ ለመመስገን ፈልጋለሁ እንደሱ ፕሮፌሰር ህስኪል ደሞ እስከዚህ መጥተው ስለ ያ ኢትዮጵያና ኤርትራ መግለጫ መስጠቱን በመመስገን ወዳለሁ እና ከዚህ ቀጥሎ እኔ ጥያቄ ለመቅረብ የምፈልገው በአሁኑ ጊዜ በሀገራችን በሁሉ የቀንድ አፍሪካ ጂኦኤፍ ፖለቲካ ያስነሳውን ብዙ እንትን የፖለቲካ ቀውስን እየታየ ነው። ይህንን ደግሞ አሁን ያለፈውን ጊዜ የጦርነት ጊዜ የብዙ አመታት የዛ ቦታ ወይም በዚህን አካባቢ የነበረው ጦርነት እያሳሰበን አሁን ደግሞ ያንን አሁን ያለው ሁኔታ ወደዛ እንዳያመራ ያለን ስጋት በመግለጽ ነው። እና አሁን በመጀመሪያ አንተን እሱን ለመጠየቅ የምፈልገው ፕሮፌሰር ለመጠየቅ የምፈልገው ምን ነው የኢትዮጵያን ህዝብ በተለይም ደግሞ በዚህ አገዛዝ ያለው ፓርቲ ይሁን ስለ ኤርትራ ያለው እንትን አስተያየት በህዝቡና በፖለቲካው በህዝቡና በኤርትራ ያለውን ስልጣን ልዩነት እያየ ነው ወይም ደግሞ በደንብ ነው የኤርትራ ህዝብና በስልጣን ያለው ኢፒዲጄ ወይም ደግሞ ህግደፍ ለይቶ ያውቃል ነው ህዝቡ ወይ የሚል ጥያቄ አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ ለብዙ አመታት በኢትዮጵያ የነበረው የውጭ ፖሊሲ በአሁኑ ጊዜ በተለይም ደግሞ ከዚህ በአሁን ያለው ስልጣን የተስተካከለ መስሎ አይታይም እና የኢትዮጵያ የፖሊሲ የውጭ ፖሊሲ በሁሉ በኤርትራና ኢትዮጵያ በቀንድ አፍሪካ በኢንተርናሽናል እንደ ድሮው የነበረ ስታንዳርድ ነው ወይ ወይም ለውጠዋል ነው ለማለት ጥያቄ አቀርባለሁ። በተለይም ደግሞ በኢትዮጵያና ኤርትራ መካከል ያለው የውጭ ፖሊሲ እየሰራ ነው ወይም በዛ ስታንዳርድ እየተካሄደ ነው ለማለት ነው የምፈልገው። ይህን ሁለት ጥያቄ ለማቅረብ እፈልጋለሁ። ፕሮፌሰር አከብራሎ እና እግዚአብሔር ይስጥልኝ። ቴንክ ዩ አንቶኒዮ ሳትወርድ እንግዲህ እስቲ ቆይ ፕሮፌሰር ገብቶታል የጠየቀው ጥያቄ? ገብቶኛል አው ገብቶኛል። እሺ በቃ ሐራ በቃ መውረድ ይችላል። ታዲያ በአማርኛ ጎበዝ ነኝ ማለት ነው። አመሰግናለሁ። እሺ አው የመጀመሪያው በኤርትራ ውስጥ ያለው የፒዲኤፍ ጄ አገዛዝ ህዝቡ ያውቀዋል ወይ ተባለ ነው። ሁለተኛው ደግሞ የኢትዮጵያ ውጭ ጉዳይ ፖሊሲ እንዴት ነው አሁን? እዛ ነው አይደለም ጥያቄው? መጀመሪያው የኢትዮጵያ ህዝብ በህዝቡና በስርዓቱ ያለው ልዩነት ያውቃል ወይ? የካወቀ የሚካሄደው የሚራመደው በኢትዮጵያ ውስጥ ያለው ፖለቲክ ምን ይመስላል ነው የምለው። ሁለተኛ ደግሞ ትክክለኛ ነው ስለ የኢትዮጵያ ውጭ ጉዳይ ፖሊሲ ለሚመለከተው እና በተለያዩ አገሮች የተለያየ እንትን እያካሄደ ነው ለማለት ነው እና እንትን ለማብራራት ብዬ ነው። አመሰግናለሁ። መልካም
አይ ቲንክ ኤርትራ ውስጥ እንዲካሄደው ነገር የኢትዮጵያ ህዝብ በተለያየ ደረጃ ያውቃል ለየነቱንም ይገነዘባል ብዬ እገምታለሁ። በተለይ ኢንፎርሜሽን ማግኘት የሚችል ማለት በራሱ ፈልጎ ምን ይሆን እንዳለ ኢንፎርሜሽን ከየቦታው መሰብሰብ የሚችል በአግባቡ ይረዳዋል። በተለይ ወጣቶች እና የተማሩ ሰዎች ይህንን በደንብ ይገባቸዋል። በመሐከሉ ያለው ልዩነት በኤርትራም ውስጥ እየተደረገ ያለው ይገባዋል። ሁለተኛ አብዛኛው ህዝብ ሊያውቀው የሚችልበት ሌላ መንገድ አለ። እኔ ራሴ በመስከረም ውስጥ ኢትዮጵያ ነበርኩኝ። ያን ጊዜ ጸጉር ቤት ሄድ ምግብ ቤት ሄድ ወደ የቦታው ብዙ ኤርትራን ወጣቶች አያለሁ። ብዙ ናቸው ከተማ ውስጥ። እንደተናገርኩት እኔ ደግሞ ከኤርትራ ሰዎች ጋር የቀረበ ግንኙነት ስለነበረኝ አሁን ቅድም እንዳልኩት የጓደኝነት ነገር ብቻ ሳይሆን በጣም የቀረበ ግንኙነት ስላለኝ አናግራቸዋለሁ፣ ልጆቹን አናግራቸዋለሁ። ስለዚህ በዛ ደረጃም ሰው ያውቀዋል። ልጆቹ ወጣቶቹ ሴቶችም ወንዶችም ኤርትራውያን የሆኑ ብዙውን ጊዜ አማርኛ መናገር ስለሚቸግራቸው ነገር ግን እየተናገሩ ይሞክራሉ፣ ሰው ያናግራቸዋል። ስለዚህ በኤርትራ ውስጥ መሆን እየሆነ ያለው ነገር በአግባቡ ያውቀዋል እየገምታለሁ። ማለት ኤርትራ ውስጥ ያለው ኮምፕሌክስ ነው ነገሩ። ያንን ሁሉ ዘርዝሮ ውስብስብነቱን ሁሉ ያውቀዋል ብዬ አልገምትም። ነገር ግን ይሄ መስመር አለ። ብዙ የኤርትራ ወጣቶች በየሀገሩ በአዲስ አበባ ብቻ አይደለም በየሀገሩ ስላሉ ለምን መጡ ለምን መጣችሁ ምናምን የሚባለው ነገር ቀጥታ የሆነ የጽሁፍ በኢንተርኔት በምናምን ላይ ያለ ጽሁፍ ሳይሆን በሰው ደረጃ ነገር አለ። ልክ ከሶሪያ የመጡ አሉ። ከሶሪያ መጥተው መንገድ ላይ እርዳታ የሚጠይቁ አሉ በአዲስ አበባ ውስጥ። ስለዚህ በእነሱ ምክንያት ሶሪያ ውስጥ ያለውን ሰው ጉዳይ ሁኔታ የፖለቲካ ሁኔታ የእርስ በርስ ጦርነት ሁኔታ በተወሰነ ደረጃ ማለት ይሄ ሂዩመን የሆነ ግንኙነት ሲፈጠር የተሻለ ግንዛቤ ይገኛል ማለት ነው። ሶ ይሄ እንግዲህ ያው የኢትዮጵያ ህዝብ ያውቀዋል ወይ ይህንን ነገር ልዩነቱም ይገባዋል በሚለው ደረጃ ይህን ያህል ነው ለማለት የምችለው። የኢትዮጵያ የውጭ ፖሊሲ በሚለው ላይ ሶስት ነጥብ ላንሳ። አንደኛ ኢትዮጵያ እንግዲህ የውጭ ጉዳይ ፖሊሲ ብዙውን ጊዜ እንደ በዘፈቀደ አይደለም መሆን ያለበት፣ መርህ ያስፈልገዋል። እዚህ ሀገር እዚህ አሁን አሜሪካን ሀገር ዶክትሪን ይሉታል። በተለያየ ነገር ዶክትሪን አለ። በዛ ዶክትሪን ነው የውጭ ጉዳይ ፖሊሲ የሚመራው እንጂ በዘፈቀደ አይደለም። ያ ዶክትሪን ደግሞ ብዙውን ጊዜ ሁኔታውን አይቶ ማለት ይሄ የስትሬት አሰስመንት አድርጎ ናሽናል ኢንትረስት ምን እንደሆነ ዲፋይን ያደርገዋል። ኢትዮጵያ ነበራት፣ በ2002 የወጣ ዶክትሪን ነበራት። ያ ዶክትሪን የሚለው ሁለት መልህቅ ነበረው። አንደኛው ድህነትን ለመቀነስ ከኢትዮጵያ ለመቀነስ ነው የውጭ ጉዳይ ፖሊሲው። ከማንኛውም አገር ጋራ ኢትዮጵያ የምታደርገው የውጭ ጉዳይ ፖሊሲ ድህነትን ለመቀነስ ላይ ያነጣጠረ መሆን አለበት ነው የሚለው። ስለዚህ የኢትዮጵያ ሚስዮኖች በብዙ ሀገር ያሉ ሚስዮኖች በኢንተርናሽናል ኦርጋናይዜሽን ያሉ ሚስዮኖች ይሄ ነው ተልእኳቸው ደህንነትን ለመቀነስ ነው ፎሬን ፖሊሲ የሚካሄደው የሚለውን ነገር ያውቃሉ። ዶክትሪኑ አንድ እሱ ነው። ሁለተኛ የኢትዮጵያ የውጭ ጉዳይ ፖሊሲ እና የኢትዮጵያ ናሽናል ኢንትረስት ጥቅሙ የሚጀምረው ከአካባቢው ነው። መጀመሪያ ላይ በአካባቢው ላይ መሰላም ማውረድ ያለብን በማለት ብዙውን ጊዜ በኢጋድ ወይም የአባይ ተፋሰስ የሚለው በጎረቤቶች አካባቢ እንጀምርና ከዛ ወደ አፍሪካ ከዛ ወደ ሌሎቹ እንሄዳለን የሚል ዶክትሪን ነበረው። በዛን ጊዜ በዚህ ዶክትሪን ይመራ በነበረበት ጊዜ የኢትዮጵያ የፎሬን ፖሊሲ እኔ ከሱ ጋር ተስማማው አልተስማማው በዚህ ዶክትሪን እየተመራ ነበር የሚሰራው የነበረው። አሁን
18 አመት ሆኖታል። ከ18 አመት በኋላ ኢትዮጵያ ይሄ ሁሉ ለውጥ ተካሂዶ ኢትዮጵያ ይሄ ነው የሚባል የኢትዮጵያን ፎሬን ፖሊሲ የሚመራ ዶክትሪን ነው የሚባል የኢትዮጵያን ናሽናል ኢንትረስት ያንን ብሔራዊ ጥቅም ወይም ፋይዳ በግልጽ የሚተነትን ዶክትሪን ስለሌለ እሱ ስለሌለ ኢትዮጵያ ከአካባቢው ጋር ይሆን ከሌሎች ጋር የምታደርገው የውጭ ግንኙነት በጣም የተዛባ ምንም መርህ የሌለው ከያንዳንዱ አገር ጋር አድሆክ በሆነ መንገድ ነው የውጭ ጉዳይ ፖሊሲ የሚሰራው። ይሄ ከፍተኛ ችግርን ፈጥሯል የአድሆክ አይነት አሰራር። ምክንያቱም አሁን ለምሳሌ ኢትዮጵያ ከኤርትራ ጋር ሰላም አደረኩ በመትረበት ጊዜ ተቆልፎ የነበረው በኤርትራና በኢትዮጵያ መካከል ችግር በነበረበት ጊዜ ተቆልፎ የነበረ ነገር ሁሉ መፍታታት ይጀምራል። በኤርትራ ላይ ማዕቀብ የተጣለው በኢትዮጵያ ብቻ ሳይሆን በጅቡቲም በአካባቢው ካሉ ሰዎች ጋር አገሮች ጋር በመስማማት ነበር። ነገር ግን ከኢትዮጵያ ጋራ ከኤርትራ ጋራ አሁን ያለው ጠቅላይ ሚኒስትር በኢሃደግ ውሳኔ በነገራችን ላይ በኢሃደግ ውሳኔ ይሄንን ሰላም የማድረግ ነገር ሲጀምር ለአካባቢው ሰዎች ለጅቡቲ ለምሳሌ አልነገረም። አብሮ ያደረጉትን አሁን ግን እንደ ዲፕሎማቲክ ከርተሲ አልነገረም። ስለዚህ ችግር በመካከል የተፈጠረ ማለት ነው በኢትዮጵያና በጅቡቲ መካከል ከሌሎችም ጋራ። ምክንያቱም የኢትዮጵያ ፎሬን ፖሊሲ አሰራሩ በጣም አድሆክ ሆኗል። አንድ ይሄ ነው የመጀመሪያው ነጥብ የዶክትሪን መጥፋት። በዛ ምክንያት የውጭ ጉዳይ ፖሊሲው በጣም የተዛባ አካሄድ ነው የሚሄደው ያለው። አንዱ አንዱን ሊያፈርስ በሚችል ነው የሚሄደው መሰረታዊ መርህ ስለሌለው። ሁለተኛው ፎሬን የውጭ ጉዳይ ፖሊሲ ማለት ስፔሲፊክ ፖሊሲ በሚደረግበት ጊዜ እንዴት ኮንዳክት ይደረጋል የሚባለው ነገር ተቋም የለውም። በተቋም ደረጃ አይደለም የሚካሄደው። በመንግስት አሰራር ላይ ዋናው ትልቁ ነገር አንደኛ ህጋዊ መሆን አለበት የሚሰራው ነገር፣ ሁለተኛ ተቋማዊ ኢንስቲትዩሽናል መሆን አለበት፣ ሶስተኛ ፕሮሰስ ዲሲዥን የሚደረገው በፕሮሰስ መሆን አለበት። ይሄም ማለት የውጭ ጉዳይ መስሪያ ቤቱ የተቋቋመው እያንዳንዱን ነገር አጥንቶ በኤክስፐርቶች አጥንቶ ደረጃውን ጠብቆ በፕሮሰስ ነው ወደ ጠቅላይ ሚኒስትሩ የሚደርሰው። ይሄ አይሰራበትም። አሁን የውጭ ጉዳይ መስሪያ ቤት እንዲያውም አያገባም፣ ሁሉን ነገር ጠቅላይ ሚኒስትሩ በራሱ ቢሮ ነው የሚያካሂደው። በኤርትራ ጋር እንግዲህ ይሄኛው ሁለተኛው ነጥብ ነው። ይሄ ኢንስቲቱሽናል ኦቶኖሚ አለመጠበቅ፣ የዲሲዥን ሜኪንግ ፕሮሰስ አለመጠበቅ ፎሬን ፖሊሲ ኮንዳክት ላይ ከፍተኛ ችግር ፈጥሯል ማለት ነው። ሶስተኛው በኢትዮጵያና በኤርትራ በእነዚህ ሁለቱ ላይ ነው። እንግዲህ አሁን ከሁለቱም የሚመነጨው እዚህ ነገር ላይ ቆየሁኝ ብዙ፣ ግን አስፈላጊ ነገር ነው ይመስለኝ። በኢትዮጵያና በኤርትራ መካከለም ሰላም እንዲወርድ የኢሃደግ ስራ አስፈጻሚ ኮሚቴ ነው የወሰነው። በ 2017 ከዲሰምበር ላይ ባደረገው ውሳኔ። ነገር ግን አሁን እንዳልኩት የኢትዮጵያና በኤርትራ መካከል ተደረገ የሚባለው ቤዚክሊ የሚያውቀው ስለዚህ ጉዳይ የሚያውቁት ሁለቱ ሰዎች ናቸው እንጂ ሌሎች ብዙ አያውቁም። ውጭ ጉዳይ መስሪያ ቤት አያውቀውም። በትሪቲ ደረጃ የተደረገ ነገር፣ በህግ ደረጃ የተደረገ ነገር የለውም። ተቋማዊ መሰረት የለውም። በሁለቱ መካከል ብቻ የሚደረግ ስለሆነ ሲሰይ ሲነገር እንደነገረው ይሄ ተደረገ የሚባለው ነገር ቢያንስ ፍሪዝ አድርጓል። ቢያንስ በሁለቱ ህዝቦች መካከል የሚደረግ የኢኮኖሚ ግንኙነት ምናምን የሚባለው ፍሪዝ አድርጓል። ይህንን የራሱ የአቶ ኢሳያስ የፕሬዚደንት ኢሳያስ ውጭ ጉዳይ መስሪያ ቤትም ይባል በዚህ ሰሞን ብሎታል። ሰው የኢትዮጵያ የውጭ ጉዳይ ፖሊሲ ከፍተኛ ችግር ውስጥ ነው፣ ክራይሲስ ውስጥ ነው ለማለት ብዬ ነው የማስበው። ይህንን ነገር እኔ ራሴ እንኳን ያለ ዶክትሪን እንዴት ትመራላችሁ፣ የኢትዮጵያ ብሔራዊ ጥቅም ይሄ ነው ሳይባል ፎሬን ፖሊሲ እንዴት ይካሄዳል ብዬ ጥያቄውን ስጠይቅ ነበረ። አሁን ኢትዮጵያ ከአካባቢ አገሮች ጋር ከፍተኛ ችግር ውስጥ ነው ያለችው፣ ከፍተኛ ጥርጣሬ ነው ያለው። ይህንን በግል ደረጃ አውቃለሁ። ከኬንያ ጋራ፣ ከሶማሊያ ጋራ፣ ከሶማሊላንድ ጋራ፣ ከጅቡቲ ጋራ ሚስ አንደርስታንዲንግ በስቶ ነው ያለው። በእነዚህ ሶስት ምክንያቶች ብዬ ነው
እኔ በገመታ ኦኬ በጣም ጥሩ ነው በጣም እንግዲህ ቀጥሎ የሚጠይቀው እንግዲህ አንጓፋው ናሽናሊስት ወንድማችን ሰለሞን ነው ሰለሞን ወክሎ የመጣው ዛሬ ዋን ኔሽን ነው ዋን ኔሽን በኢፒኤስ እንትን ሆኖ የሚሰራ አንድ የሁሉም ኤርትራን ስብስብ ነው ማለት ነው ስለዚህ እስኪ ብዙ ማለት ከመቻሌ በፊት እንግዲህ ሰለሞን ራሱ ስላለ ወልወል የሚል ነው አድነትና ከኛ ጋር እንዳለ አውቃለሁ እስኪ እጅህን አውጣልኝና ሰለሞን ሰለሞን ማለት እንግዲህ በየግሉ ጃማይ ጓታና ሐውና ስሚታ ስሚታ ሬድ ኦፍ ገራሉሉ ኦኬ እሺ ማይኩ ማስተካከለ በጣም ጥሩ ነው እሺ ተማ አከናት ሚዲያ ጥራይ ስለዓዲምና ዘለና ንተወሰነ ጊዜ ስጋብስቶም ዝውዱኡቶም ናይ ሚዲያታት እንድሕር ዘይኮንኩም ኢድኩም አውሩዱሞ ዳሐራብ ፍትኩም ከይትኮለና ንዓኻትኩም ዕድል ክንኩም ፈልጠምቱን ናይ ሚዲያ ዓዲምና ዮም ዘለና ምንድ ናኩም ቶም ሚዲያታት ኢድኩም ሓፋብሉ ኦኬ ስኒትና ናባኻ መድረኽ ስኒትና ንድሕር ኣለኻ ኮንካ ስኒትና ዶትኮም ናባኻ ስማ ኣለኹም ዋ ያ የሰማን ነው ዮሐንስ ያ እስከ ወዲ ካለ ኸይ ንሰማዓካ ናለና ዮሐንስ ኦኬ ሕጂ ኸይ ነጽ ይኸልኻ ቀጽል ኦኬ ታንክ ዩ ታንክ ዩ ይቅርታ ባለፈው የተለየ አካውንት መጠቀም ስለነበረብኝ ነው ምክንያቱ ያው ስኒትና የሚለው አካውንት ሬከርድ ያረገ ስለሆነ ነው በመጀመሪያ ፕሮፌሰር ስኬል ገቢሳ እንኳን ደህና መጡ ስለሰጡን ማብራሪያም እጅግ አመሰግናለሁ ስሜ ዮሐንስ ጸጋይ ነው ከስኒትና.com አሁን ሶስት ያቄዎች ለመጠየቅ ፈልገር ጊዜው እንዴት እንደምፈቅድ ግን አላወቅኩም ደና የመጀመሪያ ጥያቄ ያ ቀጥል እሺ የመጀመሪያ ጥያቄ የኦሮሚያ ህዝብ በተለይ ደግሞ የፖለቲካ ፓርቲዎች ስለ ኤርትራና የኤርትራ ህዝብ ነጻነት ያላቸው አቋም እንዴት እንደሚመስል የሚያውቁትን ካለ ከኛ ጋር ቢካፈሉ ጥሩ ነበር የሚል ጥያቄ ነው በተለይ ባለፈው ሁለት አመት ጀምሮ የኢትዮጵያና የኤርትራ እስላም ግንኙነት ሲጀምር ከባለስልጣኖች የወያኔና ደግሞ የደርግ ባለስልጣኖች ነበር ብዙ የተሰማ ነገር ስለነበረ ይሄ ደግሞ በብዙ ሞስኩ ለኤርትራ ህዝብ የሚያስቆጣ ነገርና የኤርትራ ንጻነትም የሚፈታተን ስለነበር ይህንን አስመልክተው የኦሮሚያ ህዝብና የኦሮሚያ ፖለቲካ ፓርቲዎች ያለቸውን አቋም የሚያውቁት ነገር ካለ ከኛ ጋር እንዲካፈሉ የሚል ነው። ሁለተኛው ጥያቄ የሚፈቀድልኝ ከሆነ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በዚህ ወቅት ኤርትራ ውስጥ በጉብኝት ላይ ይገኛሉ። ይህንን አስመልክተው በኢትዮጵያና በኤርትራ ሲኬድ የኖረውና ያለውን ሁኔታ አስገንዝበው ምን ሊሉን ይችላሉ የሚለው ነው። ሶስተኛው ግን ጊዜ ስለማይችላል ደግሜ ስለሰጠኝ እድል እጅግ አመሰግናለሁ። የመጀመሪያው ጥያቄ የኦሮሞ ህዝብና የኦሮሞ ፖለቲካል ፓርቲስ በኤርትራው ያው ነባራዊ ሁኔታና በኤርትራው ነጻነት ያላቸው አመለካከት ምን ይመስላል? በተለይ ደግሞ ላለፉት ሁለት አመታት ሲካሄድ በቆየው የሰላም እንትንና የጥረትና ያው ባለው ዝም ብሎ አተላይ የሆነ ያው ምን አይነት ስሜት ወይ ምን አይነት እንትን አላችሁ የሚለው ነው። ይሄ ለመጠየቅ የፈለገው ምንድነው? ለምሳሌ ወያኔ በአጠቃላይ ሳይሆን በጣም ትላልቅ ምንላቸው መሪዎች ለምሳሌ እንደ ጀነራል ጻድቃን ሌሎችም
ሐሳባቸውን ለውጠው ኤርትራ ነጻ መውጣት አልነበረባትም ወይ ደሞ አስገኛ ነው የሚል አመለካከት አላቸው እና የኦሮሞ ህዝብ በዚህ አንጻር ሲታይ ምን አይነት አስተሳሰብ ነው ያለው እንደ ህዝብና እንደ ፖለቲካል ፓርቲስ? ሁለተኛው ደግሞ የነበረው ጥያቄ ይሄ የኢሳያስ ያሁኑ ጉብኝት በሚመለከት ነውና እስኪ እነዚህን ሁለቱን እንዴት ሊመልሱት እንደሚችሉ እንግዲህ እንሰማለን ማለት ነው ፕሮፌሰር። ቴንክ ዩ። የኦሮሞ ፓርቲዎች አሁን በኤርትራ ባለው ነባራዊ ሁኔታና ስለ ኤርትራ ነጻነት ተቋም ምን ይላሉ ለሚለው የነጻነት ተቋም በሚለው ልጀምርና ሁለት ጥያቄ እዛ ውስጥ ስላለ የኤርትራ ነጻነት በትግል የተገኘ ነጻነት ነው። ከዛ በኋላ የኤርትራ ህዝብ ውሳኔ ህዝበ ውሳኔ የሰጠበት ነው። ከዛ በኋላም ኤርትራ ነጻ አገር ሆና ይኸው 30 ዓመት ኖራለች። ይህንን ከጥያቄ ውስጥ የሚያስገባ የኦሮሞ ፖለቲከኛ ያለ አይመስለኝም። ማለት ይሄ በጥያቄ ውስጥ መግባት አለበት። ብዙ መስዋዕትነት ተከፍሎ በኤርትራ ህዝበ ውሳኔ ህጋዊ መሰረት ተሰጥቶት ያለቀውን ነገር አገር ሆኖ ለ30 ዓመት የሆነውን ነገር ሌላ ምኞት ሌላ የሆነ ኢምፔሪያል ምኞት መኖር አለበት የሚል የኦሮሞ ፖለቲከኛ ያለ አይመስለኝም። ምንም አይነት ሊሆን አይችልም። ቅድም እንዳልኩት ነው መሰረቱ የኦሮሞ ህዝብ የራሱን እድል በራሱ መወሰን አለበት ብሎ እየታገለ፣ የኤርትራ ህዝብ ግን የራሱን እድል በራሱ መወሰን የለበትም ብሎ ፖለቲካ የሚያራምድ ፖለቲከኛ በኦሮሞ ፖለቲካ ውስጥ የሚኖር አይመስለኝም። እሱ ያለቀ የደቀቀ ነገር ግን ምናልባት ወደፊት በህዝቦች ፍላጎት ላይ የተመሰረተ ትብብር ሊኖር ይችላል። እሱን መከልከል አይቻልም። ይህንን ነው የምለው ስለ ነጻነት። ይሄ የሚነሳ ጥያቄ አይደለም። ማለት ጀነራል ጻድቃንም ሲል የሰማሁት እኔ ሲናገር የሰማሁት ከቀይ ባህር ኪሎ ሜትር ላይ ሆነን በቀይ ባህር ላይ ኢንትረስት የለንም የሚባለውን ነገር እኔ አልቀበልም። ኢንትረስት ይኖርናል። ያ ኢንትረስት ግን በሀይል ይሁን በዲፕሎማሲ ነገር ግን መመለስ አለበት። ይሄ የቀይ ባህር የዓለም 40% እስከ 40% የሚደርስ ኢንተርናሽናል ትሬድ የሚተላለፍበት ነው። እዛ ላይ ምንም ኢንትረስት የለንም ማለት መዋሸት ነው ሲል ነው የሰማሁት። ያን ማለት ያ የኢትዮጵያ ኢንትረስት እዚህ በቀይ ባህር አካባቢ ላይ ይኖራል። እሱ ቅድም ባልኩት መሰረት የኢትዮጵያ የውጭ ጉዳይ መመሪያ ዶክትሪን ዋይት ፔፐር ምን መሆን አለበት፣ ምን ውስጥ መካተት አለበት በሚለው ነገር ላይ እንደ ንግግር ሲያነሳ ነው የሰማሁት ጀነራል ጻድቃን እንጂ ሙሉ ለሙሉ ሀሳቡን የለወጠ አይመስለኝም። እሱ የሚናገረው ኤርትራ ነጻነት ጥያቄ ውስጥ መግባት አለበት ሳይሆን ኢትዮጵያን የሚያክል ትልቅ ሀገር 110 ሚሊዮን እና በከፍተኛ ፍጥነት እያደገ ያለ ሀገር በቀይ ባህር ላይ እንዳልኩት ከፍተኛ የንግድ ትራፊክ እየተካሄደ ባለበት ቦታ ላይ ኢንትረስት የለንም ማለት አይቻልም ብሎ ሲናገር ነው የሰማሁት። ስለ ነባራዊ ሁኔታ ሁሉም የኤርትራ ህዝብ የሚያውቀው ነው። ነባራዊ ሁኔታ ለኤርትራ የፖለቲካ ነጻነት አገኘ፣ ከኢትዮጵያ ጭቆና ተላቀቀ። ከዛ በኋላ ግን ሙሉ ነጻነት አገኘ የሚለው ልክ የአፍሪካ ሀገሮች ነጻ ከወጡ በኋላ ይሄ ፖለቲካል ኢንዲፐንደንስ ካገኙ በኋላ በሀገር ውስጥ ግን ምንም ነጻነት አላገኘም። እንደዛ አይነት ሁኔታ ነው ያለው የሚመስለኝ። እኔን እንደሚመስለኝ እጅግ ትልቅ ዲስአፖይንትመንት ነው የኤርትራ ሁኔታ። ዲስአፖይንትመንቱ ምንድን ነው? ለነጻነት የታገለ ህዝብ አዳዲስ መሪዎች፣ አርቀው የሚያስቡ መሪዎች ኖሮት የኤርትራ ህዝብ እኔ በግሌ ያውቃለሁ ይሄንን በኢትዮጵያ ውስጥ የከባድ መኪና ሹፌሮች፣ ገራዥ ባለቤቶች፣ ሆቴል ባለቤቶች፣ ኢንዱስትሪየስ የሆነ ህዝብ ኢንዱስትሪየስ ሆኖ ለሌላ ሁሉ ምሳሌ ይሆናል። የኢትዮጵያ
የኢዚ አካባቢ ታይዋን ይሆናል የዚ አካባቢ ሳውዝ ኮሪያ ይሆናል የተባለው ያ ተስፋ ስራ ላይ ስላልዋለ ያ ነባራዊ ሁኔታ ያ ዲስአፖይንትመንት ያለ ይመስላል። ከዛም በላይ ሊሆን ይችላል። እኔ ግን በዛው ልተው የነባራዊ ሁኔታ። ሁለተኛው ጥያቄ ቅድም ካልኩት ጋር የሚያያዝ ነው። ቤዚክሊ ምን እያደረጉ ነው ስራ ብይና ፕሬዚደንት ኢሳያስ ዶክተር አብይ ያው ዛሬ እዛ ነው ያለው ይመላለሳል። ይዟቸው የሄዳቸውን ሰዎች ሳይ ምን እንደፈለገ አላውቅም። ግን የኢትዮጵያው ጠቅላይ ሚኒስትር ሁሉም ነገር የሚፈራው ኢሜጅ ነው ማኒፕሌት የሚያደርገው። ለምንድን ነው ይሄንን ያልኩት? አንደኛ ባለቤቱን ይዞ ነው የሄደው አያውቅም። ሁለተኛ የኢትዮጵያን የህዝብ ተወካዮች ምክር ቤት አፈጉባኤውን ይዞት ነው ሄደው። የትም ቦታ ይዞት ሄደው አያውቅም። የፓርላማው አፈጉባኤ ወይም ስፒከር በፎሬን ፖሊሲ ውስጥ ምን እንደሚያደርግ ጥያቄ ከፍተኛ ጥያቄ ነው የሚያስነሳበት። ሶስተኛ ይዞት ሄደው ቀድሞ የኤርትራ ውስጥ አምባሳደር የነበረውን ነው። ምናልባት እሱ ያገባዋል፣ ምክንያቱም በውጭ ጉዳይ ሚኒስቴር ዴኤታ ስለሆነ ያገባዋል ለማለት ይቻላል። ነገር ግን ከሱ ጎን ደግሞ የኢትዮጵያ የደህንነቱ ኃላፊ የሆነ ሰው ቁጭ ብሎ ነበር። ስለዚህ ምን እየሰሩ የደህንነቱ ኃላፊ የኢትዮጵያ የደህንነት መስሪያ ቤት ኃላፊ አብሮት መሄዱ አጠያያቂ ነው። ምን እንደሚያደርጉ አላውቅም። ለማንኛውም ኢትዮጵያ ጠቅላይ ሚኒስትርና በኤርትራ ፕሬዚደንት መካከል የሚደረጉ ነገሮች ማንም አያውቀውም። ይመላለሳል፣ በግልጽም ይመላለሳል ወደ ኤርትራ። ብዙ ድራማ ይሰራሉ። ግን ዶክተር አብይ አይገባውም አብዛኛቸው ነገሮች እሱ የሚያደርገው። ለምሳሌ ባለፈው ጊዜ መጨረሻ ላይ የሄደ ቀን ሃይዌይ ላይ እንዲሄድ አደረገው፣ መኪና እንዲነዳ አደረገው አቶ ኢሳያስ ወይም ዶክተር ፕሬዚደንት ኢሳያስ። እሱ ከጎን ቁጭ ብሎ የኢትዮጵያው ጠቅላይ ሚኒስትር ሾፌር አድርጎት ይሄዳል። ያ ኢሜጅ ይገባው እንደሆነ አይገባው እንደሆነ አላውቅም። ወይም በኤርትራ ሃይዌይ ላይ ከኤርትራ ፕሬዚደንት ላይ ስትሮል ማድረጉ ይሄንን አዲስ አበባ ውስጥ ታደርጋለህ እንደ በጠራራ ሰዓት የማለት ነገር እንደሚሆንበት አያውቅም ይመስለኛል። ለማንኛውም በሁለቱ መካከል የሚደረገው ነገር ግልጽ አልነበረም። በሁለቱ መካከል የሚደረገው ንግግር እስካሁን ድረስ ግልጽ አልነበረም። ምን እንደሚነጋገሩ አናውቅም። የኤርትራ ፕሬዚደንትም ይመጣል አዲስ አበባ፣ በኦፊሻልም ይመጣል፣ አንኦፊሻል በሆነ መንገድም ይመጣል። ስለዚህ ምን እንደሚነጋገሩ ሁለቱ ብቻ ነው የሚያውቁት። የምናውቀው ነገር ግን ኢቨን ዶክተር አብይን የሚጠብቁ የኤርትራ የጸጥታ ሰራተኞች በኢትዮጵያ ውስጥ እንዳሉ ነው ከነስማቸው መናገር ይቻላል። ስለዚህ ምን እንደሚያደርጉ በሁለቱ መካከል አላውቅም። የሀገር ጉዳይ አይመስለኝም፣ የሁለቱ ሀገሮች ጉዳይ አይመስለኝም። የሚያደርጉት የራሳቸውን ጉዳይ እየፈጸሙ ነው ያሉት። ምክንያቱም ኖት እንኳን አያያዝም ሁለቱ ሰዎች ሲነጋገሩ ለመንግስት መረጃ መሆን ግዴታ ስለሆነ የፐብሊክ ጉዳይ ስለሆነ መረጃ እንኳን አያያዝም፣ ኖት እንኳን አያያዝም። ሁለቱ ናቸው የሚያወሩት፣ ሁለቱ ነው የሚነጋገሩት። ውጤቱን ግን እናያለን። የኤርትራ የጦር መሪዎች፣ የደህንነት ሰራተኞች በስም የምናውቃቸው ኢትዮጵያ ውስጥ አሉ። ስለዚህ ይህንን ብዬ ነው ምታል የእነሱ ግንኙነት ከዚህ በላይ ለማወቅ አልችልም። አለመታወቅ ብቻ ነው የሚታወቀው። ወደሚቀጥለው ጥያቄ እናልፋለን ፕሮፌሰር። ግን ወደዛ ከማለፋችን በፊት ትንሽ ፎሎ አፕ ኮሽን እዚህ ላይ ማቅረብ ከተፈቀደልኝ። ልክ እንደገለጹት አሁን በዜና የተነገረው የሶስቱን ስም ነው። ከዶክተር አብይ ጋር የተጓዙት ሶስቱ ናቸው። ባለቤታቸው ያው አቶ ታደሰ ጫፎ እና አቶ ሬድዋን ሁሴን ናቸው። አቶ ደመላሽ ገብረ ሚካኤል which is የሀገራዊ ደህንነት ዳይሬክተር በኢትዮጵያ ፌዴራላዊ ሪፐብሊክ ደረጃ ማለት ነው። እንደዛ ሲሄዱ እሳቸው መሄዳቸው እንኳን በዜና አልተገለጸም።
በፎቶ ብቻ ናቸው የታዩት ቁጭ ብለው ነው የታዩትና ለምን ነው ሊገለጽ ያልተፈለገውስ ምን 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 ያስባሉ በዚህ ላይ ለምን አልገለጹትም ከሳቸው ጋር ተጉዘው ከሳቸው ጋር ፎቶ ቪዲዮአቸው ታይቶ ግን ስማቸው አልተገለጸምና ምን አይነት ፖለቲካዊ ትርጉም አለው ይሄ ቴንክ ዩ አሁን ማለት ወደ ግምት ነው መንገባው በዚህ ላይ መገመት ብቻ ነው እንጂ ለማወቅ አይቻልም ነገር ግን የደህንነት ትብብር ያደረጉ እንዳሉ እናቃለን የኤርትራ የደህንነት ሰራተኞች በኢትዮጵያ እንዳሉ ይታወቃል ኢቨን አራቲሮ ላይ ጠቅላይ ሚኒስትሩን የሚጠብቁ ሰሞኑን እንዲያውም አንዱ አደጋ ያደረሰበት አዛዣቸው አደጋ እንደደረሰበት አቃለን ይሄን እናቃለን እንዳለ ከዛ በኋላ ግን ግምት ከማድረግ በስተቀር በሁለቱም አገሮች መካከል የደህንነት ትብብር አሁን አገሮች ወይም ፕሬዚደንቶች መሪዎች መካከል የደህንነት ትብብር እየተደረገ ስለሆነ በዚህ ጉዳይ ላይ ለመነጋገር ካልሆነ በስተቀር ፎቶግራፉን አሳይተ በዜና ለመናገሩ አላውቅም ለማንኛውም በሁለቱም መካከል የሚደረገው ግንኙነት ምስጢራዊ ነው ተቋማዊ አይደለም ግልጽነት የጎደለው ነው የምትደብቀው ነገር አለ ማለት ነው ሌላ ትርጉም ሊኖረው አይችልም ያው የሚደብቁት ነገር አለ በነገራችን ላይ የኦፊሻል የሆነ ነው የምናወራው እንጂ አንድ ኦፊሻል የሆነ ግንኙነቶች ግን አሉ ዶክተር አብይ ከሁለት ወር ነው ምናምን በፊት አቶ ኢሳያስ አሞታል ወይም አርፏል ሲባል በነበረ ጊዜ በሌሊት ሄዶ ጀነራል ብርሃኑ በቀለ የሚባል የሪፐብሊካን ጋርድ ሄዶ እንደነበረ የታወቀ ነው። ፕሬዝዳንት ኢሳያስም ወደ ኢትዮጵያ መጥቶ አንድ ሳምንት በቆቃ የቀድማ የኃይለ ሥላሴ ቤተ መንግስት ረፍት ሲያደርግ እንደነበረ የታወቀ ነው ከቤተሰቡ ጋር። ከዛ በተረፈ ያው ወደ ግምት ካልሆነ በስተቀር ምን መልስ ለመስጠት እንደሚቻል አላውቅም በእውነቱ። Thank you professor. እንግዲህ አስቀድሜ እንዳልኩት ቀጥሎ ለጥያቄ የተዘጋጀው ወንድማችን ሰለሞን ነው። ሰለሞን ዋን ኔሽንን በመወከል ነው ጥያቄውን የሚያቀርበው። ሰለሞን እንግዲህ ብዙ ጊዜ በጣም ናሽናል የሆነ ፊሊንግ አለው ናሽናሊስቲክ የሆነ ፊሊንግ አለው እና በየጊዜው በተለይ አገራችን የሚያሰጋ ነገር ገብታለች ብሎ ሲያስብ ያው ኦፕን ሌተር በመላክ የታወቀ ሁላችን ምንወደው እናፈቅረው የኤርትራ ልጅ ነው እና ያው አሁን ደግሞ ከሱ ጥያቄ እንሰማለን እርግጠኛ ነኝ ጠንከር ያለ ጥያቄ ሊሆን እንደሚችል ስለዚህ መድረኩ ለወንድማችን ሰለሞን ለቃለው ማለት ነው ሰለሞን እንግዲህ ማይኩ ላንተ ነው ቴንክ ዩ የሕድሪጅ ጋርና ተከታዮችም ለማሰግኖ ተፈልጋለሁኝ ይቅርታ እርሶ አንቱ ከማለት አንተ ብልህ መርጣለሁ ምክንያቱም ታጋይ ሁሉ ጊዜ ለህዝቡ የሚቆም ታጋይ አንተ ነው የሚባለውና ፕሮፌሰር ስኬል ከምህም አንጻር አንተ ቢየጠራሃልኝ ማለት ነው ፕሮፌሰር በቅርቡ እከታተልሃለሁ አንዳንድ ኢንተርቪውዎች የምታረጋቸውን በጣም ከኢትዮጵያውያን አልፎ ለኛ ለኢትዮጵያውያንም ትምህርት ሊሰጡ የሚችሉ ብዙ ኢንተርቪውዎች አንተን ተከታታይ ያለው ከዚህ በፊት ስለዚህ እግረ መንገዴን ላደንቅ ፈልጋለሁ ምክንያቱም በአካባቢው ያሉት ምሁሮች ለአንድ ሀገር ብቻ ሳይሆን ከዛ አልፎ ተርፎ ለአካባቢያችን ሰላምና መረጋጋት ለማምጣት ወሳኝ ተራ እንዳላችሁ ለማመን የምታርገውን ሁሉ ጊዜ ነገር እንደዚህ መልኩ ደግሞ እንድትቀጥለውና በሌሎች የኤርትራ የሚዲያ አውታሮችም የሚመጣ እንደዚህ አይነት ነገሮች ብታረግ እኛም እንፈልገውም peace and stability for the horn of africa ስነት ሁሉ ኢትዮጵያ ብቻ ሰላም ሆና ኤርትራ ሰላም ከሌለች ሰላም አለ ለማለት ይከብዳል ሶማሊያም ኬንያም ደቡብ ሱዳንም ሁሉንም ሰላም እንዲመጣ ከሆነ ሳስቴነብል ወይም ደግሞ ዘላቂነት ያለው ሰላም እንዲመጣ ይሁላችን ፍላጎት ሆነ ድረስ አብረን እጅ ለእጅ ተያይዘን የምንታገለው ትግል ነው
እንደገለጽከው ከዚህ በፊት ሁሉ ጊዜ የሚከታተለው የኦሮሞ ፖለቲከኞች ሁሉ ጊዜ የኤርትራ ነጻነት የሚያምኑ በመሆናቸው ሁሉ ጊዜም ለኤርትራ ነጻነት ላይ ተንኮል ሲሸርቡ ወይም ደግሞ ይሆን እንደዛ ኩፉ ነገር ሲመኙ ሰምተም ስለማናቅ እኛ ኤርትራውያን በጣም እናመሰግናለን ማለት ነው። በተለይ ለኦሮሞ ፖለቲከኞች አክቲቪስቶች ሁሉ ጊዜ ስለ ኤርትራ ህዝብ ያላቸው ፍቅር አስተያየት እኛ ላደረግነው ትግል ያላቸው አድሚሬሽን አምስናይ በጣም እኛም በእኛ በኩልም እንደዛ ነው። የኦሮሞ ህዝብ ለሚያደርጉ ሁሉም ትግል በተለይ ቀሮዎች ያረጉትን ትግል በቅርብ እንከታተላለን፣ በጣም እናደንቀዋለን። ምክንያቱም የህዝብ ኃይል ሊያቆም የሚችል ምንም ኃይል ስለሌለ ሁሉ ጊዜ በቅርብ እንከታተለው ጉዳይ ነው። እና አሁን ወደ የምጠይቃቸውን ጉዳይ ሲመጣ መቼም ፕሮፌሰር አንተ በደንብ ታውቀዋለህ፣ የኢሳያስ ትራክ ሪከርድ ከድሮም ጀምረህ እንደምትከታተለው እኔ አውቃለሁኝ። ኢሳያስ አፈወርቂ ኢትዮጵያ ላይ ሽግግር መንግስት ሲቆም ለኦኔክ ያደረገውን ብዙ ነገሮች እነ ለንጮ ለታ ምናምን ሲገልጹት ሁልጊዜ ሰምተነዋል ማለት ነው። ኢሳያስ ዳይሬክትሊ ዛ የኦሮሞ ፖለቲካ ላይ ገብቶ የኦሮሞ የፖለቲካ መሪዎችን ያርጋቸውን ነገር እናውቀዋለን። ከእንደገና ደግሞ ወደ አስመራ ወስዶም ለታጋዮቹ የኦሮሞ ልጆችም ያደረገው ግፍ እንደፈለጉት እንዳይንቀሳቀሱ የሚያርገው የነበረ ነገር ከጊዜ ወደ ጊዜ ይሰማል። እና አሁን እኔ አንድ ነገር የማየው ምን ነው፣ የኦሮሞ ፖለቲከኞች ሁሉ ጊዜ ኢሳያስም ይሁን በኢትዮጵያ የሚያደርጉት ፖለቲካ ላይ ሎንግ ተርም ወይም ደግሞ ወደ አርቆ የሚያስብ ፖለቲካ ብዙ ጊዜ አይታየንም። የሚታየን ምንድን ነው? ለምሳሌ አሁን ኢትዮጵያ ላይ በነበረውን የወያኔ ስርዓት ላለፉት 27 ዓመታት ወያኔን ሲታገል ነበር የኦሮሞ ህዝብ። ምክንያቱም የኦሮሞ ህዝብ ተጨቁኗል፣ የኦሮሞ ሀብት እየተበዘበዘ ነው፣ ህዝባችን መሬታችንም እየተወሰደ ነው፣ ብዙ ነገሮች ነበረ እና በዛን ሰዓት የቄሮ ወጣቶች የኦሮሞ ህዝብ ታግሎ ለውጥ ሲያመጣ ለሎንግ ተርም ያሰበ ስላልነበረ ያ የመጣውን ለውጥ ለኦሮሞ ህዝብ ጥቅም ወይም ለኢትዮጵያ ህዝብ ጥቅም ሳይሆን ለግለሰቦች ለስልጣን ነው የዋለው ማለት እደፍራለሁ። በዛን ጊዜ እኛ ዋን ኔሽን አንድ ቪዲዮ አውጥተን ነበር። ቪዲዮ ምን ነው የሚለው፣ ከአንድ ሚሊዮን በላይ ህዝብ አይቶት ነበር። ከዛ በኢትዮጵያ መንግስት ጥያቄ ሊሆን ይችላል ከአንድ የዩቱብ ቻነል አውርደውታል። በዛን ጊዜ ያልነው ምን ነበረ፣ ያ ፕሮሚስ የተደረገ ፕሮሚስን የሆነ ተስፋ የሚሰጥ ወጣት መሪ በኢትዮጵያ ላይ መጥቶ ከኢሳያስ አፈወርቅ እንደዚህ አይነት ሽርክነት፣ መጀመሪያ ዲፕሎማሲያው ሰላም አመጣለሁ ብሎ ወደ አስመራ ምናምን ሲሄድ ያልተደሰተ ሰው አልነበረ። ምክንያቱም ሰላም ለሁላችን ስለሚጠቅም ነው። ከዛ አልፎ ግን ሚስጥራዊ የሆነ የትግል ጓደኛ ጀዋር መሐመድ በአንድ ኢንተርቪው ላይ ምን ብሎ ገለጸው፣ ብሮማንስ ብሎ ገልጾት ነበር። እና ያ ግንኙነት በኢሳያስ እና በአብይ የተጀመረው ግንኙነት እኛ ተደጋጋሚ ጊዜ ማስጠንቀቂያ ሰጥተን ነበር። ምክንያቱም ከኢሳያስ መማር የምትችለው ነገር አንዱ ቢኖር ህዝብ እንዴት አድርገህ አርበርብደህ ጨቁነህ እንደምትገዛ ካልሆነ በስተቀር ከኢሳያስ ልትማረው የምትችል የኢኮኖሚ የሌላ ብልጽግና ምናምን ምንም ነገር የለም። ስለዚህ በዚህ ጉዳይ በኢትዮጵያውያኖች ወይም ደግሞ በኦሮሞ ምሁራን ልሂቃን እንደዚህ አይነት ፕሬሽር አልነበረም። ምንም ጉዳዩን ዝም ብሎ ያዩት ሆኖ ይሰማኛል እኔ። አሁን ደግሞ ተመልሼ ሳየው ደግሞ ለኦሮሞ ህዝብ ለምሳሌ የጎዱትን ባለፉት 27 ዓመታት በነበረ ስርዓታት ውስጥ ኦሮሞን የጎዱ ሰዎች አሁን ተመልሰው የኦሮሞ ህዝብ ተጠባቂ መስለው ሲቀርቡ እርሶም ፕሮፌሰር ጸጋይ አራርሳ ምናምን እዛ ሚዲያዎች እየሄዱ ይናገራሉ። ስለዚህ እንዴት ነው የወዳጄ ወዳጅ ወይም የጠላቴ ጠላት ወዳጄ ነው አይነቱ ፖለቲካ የት ላይ ደርስ ይችላል? ለውጥ ሲመጣ አሁንም ለውጥ ሊመጣ ይችላል ኢትዮጵያ ላይ ለውጥ ከመጣም ለሩቅ ያሰበ ሶሊዳሪቲ ማድረግ ያለበት የኦሮሞ ህዝብም ይሁን የኢትዮጵያ ስልጣን ላይ ያለው ለአካባቢው ሰላም የሚያመጣ መሆን አለበት እንጂ ከእንደነ ኢሳያስ አይነቱ ሰዎች የሚደረገው ነገር ለውጥና ጥቅም እንደሌለው እናንተ እንዴት ነው የምትዘጋጁበት? ለዚህ አውስፖክን ሆናችሁ ለመግለጽ ትገልጹታላችሁ ወይ? አሜን ነው። ምክንያቱም የአንድ ሀገር ህዝብ ራሱ ነው ለውጥ የሚያመጣው። ግን ከዛ አልፎ ተርፎ ደግሞ ለአካባቢውና ሰላም ሁላችን ተባብረን የመስራት አዝማሚያ እንዲፈጠር ብዬ ነው የምጠይቀውና እዚህ ላይ ያለህን አስተያየት ብታብራራልን። እንዴት ነበር የእናንተ አስተያየት በኢሳያስና በአብይ ገልጸዋል በመጠኑም ቢሆን አሁንም ቢሆን ለውጥ እንዲመጣና እናንተ መንግስት ወይም አብይ ላይ የምታደርጉት ጫና ካለ? ምክንያቱም ዛሬም ወደ ቪዚት ወደ አስመራ ሄደዋል። ከዛ የሚማረው ነገር ቢኖር ሰዎች እንዴት አድርገን እንደምታስርና ሰዎች እንዴት አድርገን እንደምትገድል ካልሆነ በስተቀር ሌላ ጥሩ ነገር ሊማር አይችልም። ስለዚህ ይሄኛውን ነው እኔ መጠየቅ የምፈልገው። ደግሜ በልብ ከልብ አመሰግናለሁ እዚህ መጥተህ ከኛ ጋር መዋልህን።
Thank you ደሞ ጎተነ ኦኬ ፕሮፌሰር ጥያቄው በደንብ ይዘውታል ወይስ ገብተውታል? አዎ አዎ እሺ በቃ መከተል ይችላል አማርኛ እሺ thank you አንደኛ ቅድም ይሄ ሎንግ ተራ አልታሰበበትም ሊባለው ነገር ያን ጊዜ ሲታሰብ የነበረው ኢትዮጵያ ውስጥ ለውጥ ሲመጣ ሁሉ ነገር ይፈርሳል ማለት አይደል ፍላስ ጆርክ ሁሉ ፈረሰ እንደገና ሪቢልድ ማድረግ ደርግ ሲወድቅ እንደገና ሪቢልድ ማድረግ ይሄ ውሃ ቅዳ ውሃ መልስ አይመቸንም ስለዚህ በኢህአዴግ ጊዜ ወይም በቲፒኤልኤፍ ጊዜ የነበረው ችግር እኛ እንዳሰብነው ህገ መንግስቱ አይደለም ህገ መንግስቱ ለአሁኑ በቂ ነው የበቂ ብቻ ሳይሆን ከበቂም በላይ ነው እና ህገ መንግስታዊ መብታችን ተከለከለ ነው እንጂ ህገ መንግስት የሚሰጠን መብት ተከለከለ ነው እንጂ እንዳለ ፈንቅሎ የመጣል ነገር አይደለም መቅረት ያለበት ነገር መቅረት አለበት መፍረስ ያለበት ነገር ደግሞ ይፈርሳል ይሄ ህግ አሁን የሰብር ብሔራዊ ፌዴራሊዝምን ግማሽ ነው ለኦሮሞ ብለን ነው እንደምናስበው ማለትም ነፃነቱን እስከተከበረለት ድረስ ከሌሎች ህዝቦች ጋራ የኦሮሞ ህዝብ በተለይ ኢትዮጵያ ውስጥ ለብዙ ዓመት አብሮ በታሪክም የታሪክ አንድነት ያለው የዓላማ አንድነት ካለ ጋራ አብሮ መኖር አለበት የሚል እሳቤ ስለነበረ ነው እሱን ደግሞ ለማስተካከል የሚሻለው ይሄ ስር ነቀል ሬቮሉሽን ሳይሆን ከውስጥ የሚመጣ ይሄ ሊትሬቸር የትራንዚሽን ሊትሬቸርን ትራንዚቶሎጂ ሊትሬቸርን የሚናገረው ከውስጥ ሪፎርም ሲመጣ ነው የተሻለ እድል የሚኖረው ነው ናው የተሻለ እድል ማለት ግን ዋስትና አይደለም ጋራንቲ አይደለም አሁን የሆነው ይሄ ከዚህ እሳቤ መነሳት ሰላማዊ የሆነ ትራንዚሽን ይሻላል ሁሉን ነገር ከሚሰባብር ራዲካል ከሆነ ሬቮሉሽን ሪፎርም ይሻላል የሚል ስትራቴጂክ ውሳኔ ስለተደረገ ነው እነዚህን መቀበል የመጣው አለማሰብ አልነበረም ያን ጊዜም ቢሆን ይሁን እንጂ አብይን የመሰለ ሰው መጥቶ ሁሉ ነገር እንደዚህ ያጠፋል የሚል ግምት ግን አልነበረም አሁን ለማ መገርሳ ቢሆን ኖሮ ወይም ሌላ ሰው ቢሆን ኖሮ የተሻለ ሲያደርግ አይዞህ እየተባለ ሲሳሳት ደግሞ ክርስቲያን ያደረከው ብትሄድ ለኢትዮጵያም የተሻለ ለኦሮሞ ለኢትዮጵያም የተሻለ መንገድ ነው የሚል ነው እንዳልኩት ዋስትና አይደለም ይሄ የእንትን ጉዳይ ነው ሶ the wrong guy getting there እሱ ሁሉ ነገር ኢቭን እሱ እንኳን ገፍቶ የአጼ ኃይለ ሥላሴን ጊዜ ማምጣት ነው ቢሻለን ብሎ በዚህ ጉዳይ ላይ ከኢትዮጵያ ህዝቦች ጋራ ኢትዮጵያ ብሔሮች ጋራ ትግል ይገጥማል የሚል አስተሳሰብ አልነበረም ምክንያቱም እሱ የሚያስበው እኮ የዛሬ 40 አመት ሁሉ ኢትዮጵያ ህዝብ ተስማምቶበት አያስፈልገም ያለውን ነገር ነው ሶ የሎንግ ተርም ያልከው ነገር ላይ ያለማሰቡ ሳይሆን በጣም ስትራቴጂክ የሆነ ውሳኔ ነበር ነው ያን ጊዜ ስለ ኢሳያስና ስለ አላሰባቸውም ኢሳያስ በኦሮሞ ተዋጊ ስለያደረገው የሚባል ነገር ላይ አሁንም ቢሆን ያን ጊዜም እኛ እኔም ቢሆን ኤርትራ አሁን ሌላ ሀገር ነው በኢትዮጵያ ጉዳይ ውስጥ ጣልቃ መግባት የለበትም ለዚህ ኢትዮጵያን በኤርትራ ጉዳይ ውስጥ ጣልቃ መግባት የለባትም ሁለት ሀገሮች ናቸው ተባብሮ አብሮ መኖር ይችላል የሚል ነው አሁን የሚደረገውን እሱ የሚያደርገውን ኢሳያስ የሚያደርገውን ድሮ አለካውም የሚለው ሰውዬ አሁን ግን በሁሉ ነገር ያገባኛል ብሎ አሁን እንደተባለው ህዝብም ማርበርበር እንጂ ከሱ የሚባሉት ነገር የለም ላልከው ትክክል ነው ግን ዶክተር አብይ ነው ይህንን ውሳኔ የሚያደርገው እያደረገ ከሱ ጋር ለራሱ የራሱ ጥቅም እያደረገ ያለው እሱ ነው ይሄም ታስበው አይደለም ዋስትና መስጠት አይቻልም ነገር ግን እንደዚህ አይነት ሰው እዛ ውስጥ ገብቶ ሉክ አሁንም እንኳን ይሄ ሁሉ የአስተዳደር የኢኮኖሚ የደህንነት የፎሬን ፖሊሲ ጫና ያለበት አብይ አህመድ ይሄ ሁሉ ጫና ያለበት አገር ውስጥ ካሉት ፖለቲከኞች ጋር ትግል ላይ ነው ያለው እሱ
ትግል ላይ ነው ያለው። እንዲያውም የውጭ ከውጭ ይመጣል የሚባለው የፎረም የውጭ ጉዳይ ቻሌንጅ ምክንያት አድርጎ ተቃዋሚዎቹን ለማጥገለው ያለው። ስለዚህ እኔ ቆይቻለሁ ይሄ የኢትዮጵያ ጠቅላይ ሚኒስትርን አናላይዝ ለማድረግ ራሽናል በሆነ ነገር እሱ ተንትኖ እንዲህ ነው የሚያደርገው ብሎ ለመናገር አይቻልም። ምክንያቱም ምንም የምታስበው ነገር አይደለም። ቴንሽን ባለበት ጊዜ ዲኤስካሌት ማድረግ ነው እኔም ባቆ በአእምሮ ያላቸው ሰዎች የሚያደርጉ አታባብሰውም ሆነ ብለ እሱ ግን እያባባሰው ነው እየሄደ ያለው። ሶስተኛው ጥያቄ ጠየቀኝ ከትግራይ ጋር ኦሮሞ ክኖችም አሁንም ስህተት ልታደርጉ ነው የተባለው ነው። ይሄ እንግዲህ በሚዲያ በምናምን የሚታየው ነው። ምንድን ነው የኔ አስተሳሰብ፣ ትግራይ በኢትዮጵያ ውስጥ ትግራይ ሳይሆን ቲፒኤልኤፍ ስልጣን ላይ በነበረ ጊዜ አምባገነን ነበረ። ያን አምባገነንነት ግን በቄሮ ትግል አሸንፈናል፣ መሬት አድርሰናል። ካሸነፍክ በኋላ አሁንም ጦርነት አትገጥመን። አሸንፈሃል፣ ድል አድርገሃል። ስለዚህ ቪክቶሪ ዲክሌር አድርጎ ወደፊት ማሰብ ነው የሚሻለው እንጂ የትናንትናውን ጦርነት አሁንም መዋጋት አያስፈልግም። ለእኔ ቲፒኤልኤፍ የተሸነፈ ጠላት ነው። ካሸነፍክ በኋላ ከሌላ ሀገር እንኳን ብትጣላ፣ ካሸነፍክ በኋላ እንደገና ሰላም ለመፍጠር ነው የምትፈልገው። ይሄ መሆን አለበት ብዬ ነው የማውቀው። ካሸነፍክ በኋላ አሁንም ጠላት አታደርግም። ጠላት አድርገ ለመዋጋት የምትፈልገው ከሆነ መሬት ያደረግከውን ለመዋጋት የምትፈልግ ከሆነ ማሸነፍህንም አልተቀበልክም ማለት ነው። ያሸነፈ ነው እጁን የሚዘረጋለት ኮንፊደንት ሆኖ። ይሄ በፕሪንሲፕል ደረጃ ባለው ጉዳይ ነው። በቲፒኤልኤፍ ነገር ላይ በኦሮሞ ላይ በደል አድርሰዋል፣ በደል ያደረሱት ደግሞ አራቱም ድርጅቶች ወጣ ብለው የኢትዮጵያ ሁሉ ህዝብ ተቀብሎ ቀጥሏል። ለኦፒዲዮ ወይም ለደህደን ወይም ለኢህደን ይቅርታ ተደርጎ ለቲፒኤልኤፍ ይቅርታ አልተደረገም ቢለውን ነገር ነው ያልቀበለም። ተደርጎ ከሆነ ኢህአዴግ ነው አብረው ነው ያደረጉት። ይቅርታ ተደረገ ለሁላቸው ነው የሚደረገው። እንደዛ አይነት ሞራሊቲ የለኝም እኔ በበኩሌ። ተደርጓል፣ ይቅርታ ተደርጓል። እንዲያውም ኢህአዴግ በቲፒኤልኤፍ ውስጥ ያሉት አሁን መሪዎቻቸው የትናንትናው መሪዎች አይደሉም። ደማቸው በእጃቸው በደም የተቀባ ነው ብዬ ለመቀበል አልችልም። ነገር ግን ከነሱ በፊት የነበሩ መሪዎች ባደረሱት ጥፋት እነዚህ አሁኖችንም መጠየቅ አለብን የሚለው ለእኔ በመርህ ደረጃ ተቀባይነት ያለው አይደለም። ለማንኛውም ግን ከትግራይ ጋራ ግንኙነት ማድረግ አያስፈልግም፣ ከትግራይ ጋራ መሆን አያስፈልግም የሚባለውን ነገርም ለእኔ ተቀባይልኝ አይደለም። ትግራይ የኢትዮጵያ አካል ነው። የትግራይ ህዝብ የኢትዮጵያ ህዝብ ነው። ከእነሱ ጋራ መስማማት፣ ችግር ካለ ችግርን ማስወገድ ቲፒኤልኤፍ ደግሞ አሁን የአገዛዙ መሪ ስለሆነ ከነሱ ጋር መነጋገርም አስፈላጊ ነው። እንዲህ አድርገ ነው ሰላም የምትፈጥረው፣ እንዲህ አድርገ ነው የምትናገሩ። የኢትዮጵያ መንግስትም አሁን የሚያደርገውን ትግል ከቲፒኤልኤፍ ጋር የሚያደርገውን ትግል ማቆምና ቁጭ ብሎ አብሮ መነጋገር ነው ያለበት። ይሄ ነው ማድረግ ያለባቸው። እንነጋገራለን ብለዋል። መነጋገር ነው ያለበት። የሆነው ያልሆነውንም የትናንትና ሰዎች እያለ የቀን ጅቦች የጸጉረ ልውጥ መቀሌ የመሸጉ ምናምን ብሎ ከኢትዮጵያ ጠቅላይ ሚኒስትር አፍ የሚወጣ መርዝ ለኢትዮጵያ አይሆንም። በሱ አይነት አይሄድም። አሸንፈናል፣ ድል አድርገናል። ከድል በኋላ ግን ሰላም ማውረድ አስፈላጊ ነው። ከትግራይ ህዝብ ጋር መነጋገር አስፈላጊ ነው። ትክክል ነው የተደረገው። ይሄ በሎንግ ተርምን ለእኔ እሱ ነው መደረግ ያለበት እንጂ ቲፒኤልኤፍ ትናንትና ልዩነት ነበረን እና አሁንም ጦርነታችን የሚቀጥል የሚለው ለእኔ ትክክለኛ መንገድ አይመስለኝም። ቴንክ ዩ ፕሮፌሰር፣ ያ በጣም እናመሰግናለን። እንግዲህ ያው እኔም ብዙ ጥያቄዎች የታዩኝ ነው፣ ግን ተራ የሚጠብቁ ስላሉ ለነሱ ተዋለሁ። እንግዲህ ቀጥሎ ጥያቄ የምታቀርብልን እህታችን ገነት ገብሬ ትሆናለች። ገነት ገብሬ እዚህ የመጣችው ኢፒኤስን በመወከል ነው። ኢፒኤስ ማለት ኤሪትሪያን ፒፕልስ ሶቨሬኒቲ ወይ ደግሞ ህዝባዊ ሉዓላዊነት ኤርትራ
ከሚል እንቅስቀ ሙቭመንት ነው የመጣችሁ ማለት ነው ከዚህ ስለዚህ እንኳን ደህና መጣህ እዚ ስሜ ገነት ገብረ ባላለሁ እኔ the past 10 12 years እንትን justice seeker ሆኜ እትፍትህ ለኤርትራ ህዝብ ከወንድሞቼ እና ከእህቶቼ ጋር ሆኜ ስታገል የቆየሁኝ by the way ሚኒሶታ ነው የምኖረው ሬዲዮ ኮሚኒቲ እዚ የሲሚክ ኤሪያ ኢን ሚኒሶታ ሳገለግል ቆይቻለሁ። አሁን በኤሪትሪያን ፒፕል ኦሶሪቲ ወይ ደግሞ ምንቅስቃስ ያላውነት ህዝብ ኤርትራ በሚል ኮሎኒሲን ወይ ደግሞ ብዙ የተለያዩ ጀስቲስ ሲከር ባንድ ላይ ዩኒቲ የፈጠሩበት ሙቭመንት ነው አሁን የሚሰራ ያለሁት። ሚዲያ ላይ ደግሞ ሄሎ some reason ksa gebralo min la malat ma mfelgo ani gennet gebray ibalallo be ye eritrea justice seekers intin sisatef yeqoyoh no this is le professor iskel gabisa inkwan dehna metta bezdi ye fitih ስለምትታገል ደሞ thank you ለለህ ፈልጋለሁ because always solidarity እንዳለ ነው ለፍትህም የሚታገል ሰው ሁላችንም በአንድ ስፕሪት ነው መንሰራ በያምናለሁ እና እኔ ገነት ገብረነኝ እንዳልኩህ በአሁን ሰዓት በመንቅስቃስ ለአላውነት ህዝብ ኤርትራ በሚል ሙቭመንት ሚዲያ ላይ እየሰራሁ ነው by the way ሚኒሶታ ነው የምኖረው and I know የብዙ ትልቅ population እንዳለ የኦሮሞ እኔም ራሴ እዚ ኤሪትሪያን ሲኒት ኤሪትሪያ ኢን ሚኒሶታ ሬዲዮ ፕሮግራም ላይ እሳተፍ ነበር እሳተፋለሁኝ እና ዛሬ ጥያቄን ስለተቀበሉ በጣም አመሰግናለሁ እና የኔ ጥያቄ ምንድነው በ ኤሪትሪያን ፒፕል ሶቨሬኒቲ ወኪዬ አንድ ጥያቄ ጠይቃለሁ ሌላ ደግሞ ሁለተኛ ደግሞ በራስ የምጠይቀው ነገር አለ እንደምታውቁት ፕሮፌሰር የኤርትራ ህዝብ ከ98 በፊት ኢትዮጵያ ውስጥ የሚኖር የነበረ በሰላም በልቶ የሚያስበላ የነበረ ድልድይ የሚሰራ የነበረ ቢዝነስ ሰርቶ ኢትዮጵያ የሚያስተባብር የነበረ ህዝብ ነው። ለሁሉም እንደምትሉት እንደሚያውቁት በአሁን ያለፈ 20 አመት ወይ ከ15 እስከ 20 አመት የነበረው የኤርትራ ህዝብ ከአገሩ እየወጣ በገፍ አደጋ ላይ ሲወድቅ የቆየ ህዝብ ነው። እንደሚያውቁት ኢቭን ያለፈው ይሄ ኖ ዎር ኖ ፒስ በሚል ህዝባችን ስቃይ ላይ ሲወድቅ የነበረ ሳህራ ላይ ሲሞት ሜዲትራኒያን ባህር ሲገባና ሲሞት የነበረ ህዝብ ነው። አሁን ደግሞ ኢቭን ይሄ የፍቅርና መደመርና ምን የሚባል ቴማ ተደርጎ ህዝባችን ስቲል ከሀገሩ እየወጣ አንፎርቹኔትሊ ለምን ኑሮ ስለከፋው
በጭራሽ ኤርትራ ለህዝባ ልትሆን ስላልቻለች እንደሆነ ሁላችሁም እንደምታውቁት ነው። ይሄ እኔ ደግሞ ፕሮፌሰር እዝቅኤል አንተ ራስህ የፍትህ ታጋይ ስለሆን ይሄንን አይጠፋህም ብዬ አምናለሁ። እና በአሁኑ ሰዓት ይሄ ምናየው ያለነው የቄሮ ወይ ደግሞ ያንግ ኦሮሞ ብዙ ነገር የሚያደርገው አለ። በዚህ ሰዓት በነፍሱ ይማር አርቲስት አጫሉ ከሞተ በኋላ ብዙ ነገር እየተደረገ ነው። እኔ አሁን በዚህ ለሁሉም እዛ ያሉ ለሁሉም ኢትዮጵያውያን ሪስኩ በጣም አደገኛ እንደሆነ እያዘንኩኝ፣ እንደምታውቀው አዋሳ ሻሸመኔ ብዙ ኤርትራውያን የነበሩበት ከተማ ነው። ብዙ የተዋለደም አለዛ እና እሱን ሳይ ምንድን ነው እኔ በጣም የሚያስፈራኝ በአሁኑ ሰዓት ይሄ ረፊውጅ ወይ ደግሞ ተሰዶ ኢትዮጵያ ውስጥ ያለው እስፔሻሊ ይሄ ያንጉ ምን አይነት አደጋ ሊወጥ እንደሚችል በጣም ነው የሚያስፈራኝ ያለው። ምክንያቱም ህዝባችን እዛ ያለው ተገፍቶ ወጥቶ የኢሳያስ አስተዳደር ስላልተመቸው እና ተረቆ ተጨፍጭፎ ስለሆነ አሁንስ በርሶ አስተያየት የኦሮሞ ህዝብ ወይ በአሁኑ ሰዓት የኦሮሞ ወጣት ተናዶበት ባለበት ላይ ይመስሎታል ወይ? ያውቁታል ወይ? ይለዩታል ወይ? ይሄ ረፊውጅ ኤርትራዊና የአሁኑ የመንግስቱ የኢሳያስ አስተዳደር ልዩነቱን የሚያውቁት ይመስሎታል ወይ? እና የሚያውቁት ካልሆነስ ለእኛን እርሶ ፊዩክን ዱ አስ ፌቨር እና መንቃት ያለበት ሆኖ ስለሚሰማኝ በዚህ ምን አይነት አስተያየት ይኖሮታል ብዬ ጠይቃለሁ። የሁለተኛው ጥያቄ ለየት የሚያደርገው ምንድን ነው? የእናንተ የኦሮሞ በአሁኑ ሰዓት እንዳልኩት ነፍሲ ማር አጫሉ አርቲስት አጫሉ በዚህ የኦሮሞ ምሁራን ይሁኑ ታጋዮች ይሁኑ ከህወሓት ጋር መስራት አጥብቆ ይቃወመው እንደነበረ እናውቃለን። እና አሁን ምንድን ነው ኤንድ ጌሙ? አሁን እንዳልከው እንዳሉት አሁን ቅድም ብለው ይቅርታ ተባብለናል እና ማንሰራበት ምክንያት የለም ብለዋል። ጥሩ ነው፣ ይቅርታ ማድረግ ጥሩ ነው። ግን ምንድን ነው ኤንድ ጌሙ? ለምንድን ነው ይሄን ያነሳሁት? አንዳንድ ሰው ምን ይላል? ኢትስ ኦል አባውት ፓወር፣ ፓወር ነው እንጂ ለውጥ ለማምጣት አይመስልም። ለምንድን ይሄ የባክግራውንድ የህወሓት አለ የባክግራውንድ ያለፈ 27 ዓመት ሲያዩ ይሄ የስልጣን ነው እንጂ የሌላ ነው ለሚሉትስ ምን አይነት መልስ ይኖሮታል? በጣም አመሰግናለሁ ስለፈቀዱልኝ ልጠይቅ። ቴንክ ዩ ገነት። እንግዲህ ያው ጥያቄው ሁለት ጥያቄ ነው። አንደኛው ስለ ኤርትራውያን ሬፊጂስ በኢትዮጵያ ውስጥ ስላሉት እና አሁን የኢትዮጵያ ህዝብ አመለካከት በኤርትራውያን ላይ በተለይ የኢሳያስ ስርዓት እንግዲህ መርሲነሪስ ልኳል ተብሎ ስለሚታሰብ ብዙ ኢትዮጵያውያን ዘንድ ማለት ነው። እንዴት ለመለየት ይችላሉ? ኢትዮጵያውያን ንጹህ ስደተኞች፣ ተቸግረው የመጡ ስደተኞች እና በቃ ኢትዮጵያውያንን ለመጉዳት ተብለው የተላኩት እንግዲህ ያው እርምጃ ምን ተወሰደ ሰምተናል፣ እርሶም ትንሽ ሲያነሱት ነበር። እና እንዴት ነው የኢትዮጵያ ህዝብ መለየት የሚችለው? ምንስ ማድረግ ይቻላል? አትሊስት የኤርትራ ስደተኞች ሁለተኛ ጊዜ በሀገራቸው ተጎድተው በተሰደዱበት ሀገር እንዳይጎዱ ምን መደረግ አለበት? በእናንተ በታጋዮች በኢትዮጵያ ህዝብ ይሄ አንደኛው ጥያቄው ይመስለኛል። ሁለተኛው ጥያቄ ደግሞ ያው በእናንተና በህወሓት ያለው ግንኙነት ነው። ኢንድ ጌሙ ምንድን ነው ማለት ዋን ነው ጀስት ዋትስ ዘ ኢንድ ጎል ኦፍ ዲስ ሪሌሽንሺፕ እንደማለት ይመስለኛል። እና ያው እስቲ ለመልሱ ወደ እርሶ እንግዲህ መድረኩን እተዋለሁ ማለት ነው። ቴንክ ዩ። መልካም። የመጀመሪያው አስቸጋሪ ጥያቄ ነው። ምክንያቱም እንኳን ኤርትራውያንም ኦሮሞን ከኦሮሞ ጋራ ለማጣላት ምንም ግድ የማይለው መንግስት ነው ያለው ወይም ጠቅላይ ሚኒስትር ነው ያለው። አንዳንዱ ምናልባት ለኤርትራውያን አይገባም ይሆናል እንጂ ለእኛ ለኦሮሞዎች በጣም ግልጽ ነው። በአካባቢ እርስ በርሱ በማጣላት የሚያደርገው ነገር ያው አሁን ያለው ጠቅላይ ሚኒስትር
አሁን እዚህ ላይ ዝርዝር ለመጨረስ አልችልም። ነገር ግን ወለጋና ሸዋን ሸዋንና አርሲን ከወለጋ ጋር ሆነ ብሎ ለመከፋፈል አሁን እንኳን የሚያደርጋቸው ወታደሮችን ሪክሩት በማድረግ ሪክሩት ያድርጉ የሚያስተምራቸው የዚህኛው ወገን ኦሮሞ ነው ስልጣን አሁን የወሰደው ይሄኛው ደግሞ እንደዚህ ሊያደርግ ነው ብሎ ህዝቡን ከህዝቡ ጋር ያጋጨ ያለ መንግስት ነው። ይሄ ብዙ ሰው ምናልባት አይረዳም። ስለዚህ ግን ብዙ ነገሮች ስላሉ በዚህ ደረጃ መንግስት ያደረገ ነው ለመኖር የሚችለው ያጋጨ በመሆኑ ፊት ለፊት በቴሌቪዥን ላይ ወጥቶ ያጋጫል። ምንም እንደው ህዝብና ህዝብ መጣላት የለበትም። ፖለቲከኞች እስከ መገዳደል መሄድ እንችላለን፣ ግን ህዝብና ህዝብ መጣላት ግን ለነገ ይተርፋል፣ ለልጅ ይተርፋል ብሎ የሚያቆም አይደለም። አማራና ኦሮሞን ለማጣላት በየቦታው ያደርጋል። አሁን ለምሳሌ ተሻሻመለ ተነስተዋል። ዛሬ አንድ ዴይሊ ኔሽን የሚል ላይ አክሬት የሆነ ነገር ጽፏል። ምክንያቱም አማራ ናቸው ተብሎ ተገደሉ ይባሉ ወይም ተሰደዱ ይባሉ፣ ሌሎች ግን አማሮች ኦሮሞዎች ዘመዶቻችን ቤት ሸሽተን ገብተን ነው ያመለጥ ነው እኛ ነን ያመለጥ ነው። ይሄንን ያደረጉት ግን ኦሮሞዎቹ አይደሉም፣ እዚህ አካባቢ ያሉ ሰዎች አይደሉም ብለው በግልጽ የተናገሩበት ማስረጃ አለ። ያመለጥ ነው ከነዚህ ክፉ አድራጊዎች ያመለጥ ነው። አብረን ይኖርን አብረን ብዙ ጊዜ ያሳለፍን ልጆች ያሳደግን ኦሮሞዎች ቤት ከተን ነው ብለው አማሮች ሲናገሩ ነበር። አሁን ለማለት የፈለኩት ምንድነው መንግስት ኦሮሞን ከኦሮሞ ጋር ይያጣላ ግልጽ በሆነ መንገድ አማራን ከኦሮሞ ጋር ይያጣላ ነው ያለው። አሁን በሻሸመኔ በእናም ተደረገ የሚባሉ ኦሮሞ ቄሮ አይደሉም ያደረጉ ያሉት፣ መግደል ደረጃ ላይ ቄሮዎቹ አይደሉም ይሄዱ ያሉት። ምናልባት ልዴት ስላላቸው ከፍተኛ ልዴት ስላላቸው በአጣሉ መገደል ምክንያት ላይ አንድ ጥፋት ሰርተው ሊሆን ይችላል። ግን ሰውን ይገላል የሚባለው ራሳቸው ቀጥረው ነው የሚያሰው ከአጣሉ ግድያ ጀምረው። ይህንን ያደረጉት ራሳቸው በመንግስት ውስጥ ያሉና የመንግስት ደጋፊ የሆኑ የአዲስ አበባ ባለሀብቶች ፕሮግራም አውጥተውበት እየሄዱበት ነው። ስለዚህ ኦሮሞ ቄሮዎች የሚጠየቁበት ጉዳይ አይደለም ይሄ። ይሄን ላይ ተንተርሽ ለማለት የምፈልገው ምን ይደረጋል፣ ምን ማድረግ ይቻላል የሚለው በየቀኑ መልእክት አስተላልፈ መባህርበት ጊዜ ይሄን ነው ለኦሮሞ ቄሮ በፊትም ስንነግር የነበረው አሁንም የምንነግረው። የኦሮሞ ህዝብ ትግል ህጋዊ ነው፣ ህገ መንግስታዊ ነው፣ ሞራላዊ ነው፣ ትክክለኛ ነው፣ ፍትሃዊ ነው፣ ሀቅ ላይ የተመሰረተ ነው። ትግሉ ይሄንን እነዚህ መፍቶች እንዳይ ለኦሮሞ ህዝብ እንዳይደርሱ ለሌላም የኢትዮጵያ ህዝብ እንዳይረጋገጡ እየከለከለ ያለው ስርዓት ነው። ትግላችን ከዚህ ስርዓት ጋር ነው እንጂ ከህዝብ ጋር አይደለም። በየቀኑ እየነገርናቸው ይሄንን ንጹህ የሆነ ትግል እጃችሁ የጎንዮሽ ትግል እያደረገ ኢነሰንት የሆኑ ሰዎችን በመንካት እንዳታበላሹት ይህን ንጹህ የሆነ ትግል ምንም እርዳታ ማስፈልገን ትግል እንዳትነኩ። በመጀመሪያ ቀረ ትግልም አሁንም በየቀኑ ይህን ነው እየነገር ያለ ነው። በተለይ ደግሞ በቀደም ስናገር ነበር፣ በተለይ ደግሞ ሸሽተው ከለአምባገነነት ሸሽተው ወደ እናንተ ሸሽተው የመጡትን መንካት ምንም መፍት የላቸውም። እንኳንስ እነዚህን ወደ እናንተ የሸሹትን እንኳንስ ለእናንተ ዘንድ መጠጋት የፈለጉትን በመሐከላችሁ ያሉትን ሌሎችንም ያላግባብ የመንካት መብትም የላቸውም ነው። ትግሉ ከመንግስት አምባገነን መንግስት ጋር ነው። አሁን ግን አብይ ከኢሳያስ ጋር የሚያደርገው ነገር ላይ አሁን እኔ ምን ቁጥጥር ሊኖረኝ ይችላል? ኤርትራውን ቫልነራብል እንዲሆኑ የሚያደርጋቸው እሱ ነው። የፓሽን ማለት ከዚህ ከስሜት የተነሳ አክሽን ልጆች እንዲወስዱ የሚያደርገው ያለው የኢትዮጵያ ጠቅላይ ሚኒስትር ነው። ኦሮሞን ከኦሮሞ ጋር እያፋጀው ነው።
ኤርትራውያንም ማንም ሰው መነካት የለበትም እነሱን የሆነ ሰው ከእንደ ህዝብ ጋር ትግል የለንም የጎንዮች ትግል የለም በኦሮሞ ባህል ውስጥ የለም ለኦሮሞ ጦርነት ካደረገ በኋላ እና ካሸነፈ በኋላ እዛ ህዝብ ጋር ኦሮሞ አድርጓቸው የዜጋ መብት ሰጥቷቸው አብሮ ይኖራል በዚህ በኩል የኦሮሞ ህዝብ የታወቀ ነው ጉድፈቻ የሚባለው ሞጋሳ የሚባለው የኦሮሞ ህዝብ ነው ሌላ ህዝብን ከኦሮሞ ህዝብ ጋር አብሮ መኖሩ ነው እንጂ አብሮ በስፋት ሲኖር የነበረው በማስወገድ አይደለም ክፋትን በመስራት አይደለም አሉ እኮ ኦሮሚያ ውስጥ አሁንም ይሁን ትግል በተደረገበት ጊዜ እኮ እንደ ኦሮሚያ የሌላ ብሔሮች ያሉበት ሌላ ክልል የለም ኦሮሚያ ውስጥ ነው አማራውም ጉራጌም ሁሉ ስንት ሰው ሰምታችኋል ቄሮች ገደሉ የሚባለው አሁን ግን ይሄኛው መንግስት ግን የሚያደርገው ነገር ከፍተኛ አደጋ ላይ ነው እየጣለ ያለው ይሄን እንዳያደርጉ ግን በየቀኑ እየነገረን ነው በውስጥም በአደባባይ ይሄን የማድረግ መብት የላቸውም ትግላቸው ንጹህ ነው ሀቀኛ ነው ሞራላዊ ነው ከሌላ ነገር ጋር መመነካካት የለበትም ይሄን ነው ለማለት የምችለው በዚህ ጉዳይ ላይ ኤርትራውያን ቫንደረብል መሆናቸው ታወቀ ነው የዚህ ፓሽን ነገር ላይ ግን ይሄው በየቀኑ እየነገርን ነው የዛ መብት የላቸው ኤርትራ መታገል ይችላል ሙሉ በሙሉ መታገል ይችላል ንጹሃን ሰዎችን ግን የመንካትና ንጹህ የሆነውን ትግል በደም የመቀባት መብት የለው ይህንን ሺ ጊዜ እናገራለሁ ልጆቹን እንደሚሰሙ እርግጠኛ ነኝ በዚህ ጉዳይ ላይ ለቲፒኤልኤፍ ግንኙነት ተናግሬያለሁ አሁን ላይ ከቲፒኤልኤፍ ጋር ፓክት የለንም ቁጭ ብለን ተናግረን እናንተ እንደዚህ ያድርጉ ምናምን እንደዚህ እንሰራለን እንደዚህ የሚል ፓክት የለንም ፓክት የለም የዓላማ አንድነት ግን መጥቷል አሁን ምንም ሰው ሳይነጋገር ቲፒኤልኤፍ የሚለው ህገ መንግስቱ ይከበር ነው ህገ መንግስቱ ለማስከበር ደግሞ በመንገድ ላይ ያለው ቲፒኤልኤፍ ነው የኢትዮጵያ መንግስት አግባብ በሌለው መንገድ አንደኛ ፓርቲ መስርቶ ህጋዊ ያልሆነ ፓርቲ ህገ መንግስቱን ያላግባብ ተርጉሞ እድሜውን አራዝሞ ምርጫ አላደረግም ያለው የኢትዮጵያ መንግስት ነው ምርጫውን ግን እናደርጋለን ህገ መንግስቱን እናስከብራለን ኮቪድ ቢኖርም ከሱ ተጠንቅቀን ምርጫ እናደርጋለን የሚለው ሲተያለፍ ነው እና ምን ማለት ነው ይሄንን መደገፍ የለብኝም አሁን ትናንትና ቲፒኤልኤፍ ይህንን አደረገ ስለሚባል ነው ትክክል ያልሆነው የኢትዮጵያ መንግስት ነው ህገ መንግስትን እያጠፋ ያለው የኢትዮጵያ መንግስት ነው ህዝቤን የኔን ወገኖች የኔን አካባቢዎች እየገደለ እየቆራረጠ ያለው ቲፒኤልኤፍ አይደለም የኢትዮጵያ መንግስት ነው አሁን ዘመዶችን እኔ የተወለድኩበትን አካባቢ ዘመዶች እየቆራረጠ እያሰረ እያጠፋ ያለው የኢትዮጵያ መንግስት ነው አሁን ስለዚህ ከቲፒኤልኤፍ ጋር የዓላማ አንድነት አለ ህግ መንግስት እንዲከበር እንፈልጋለን በኢትዮጵያ ውስጥ ቲፒኤልኤፍ ህግ መንግስት አክብራለሁ ይላል ስለዚህ ምርጫ አላደርግም ብሎ ህግ መንግስቱን ጥሶ የኃይል እርምጃ የወሰደ ያለውን መንግስት ትቼ የለም ትናንትና አጥፍተሃልና አሁን ግን ዛሬ የምታደርገው ነገር ትክክል አይደለም የሚባልበት ጉዳይ ሊኖር የሚችል አይመስለኝም ነኝ አሁን ባለው ጉዳይ ላይ ከኔ ጋራ የዓላማ አንድነት ያለው ፓክት የለንም የዓላማ አንድነት ያለው ግን ለመደገፍም የምፈልገው ህገ መንግስቱን የሚያከብረው ትናንትና አጥፍተሃል ቲፒኤልኤፍ ትናንትና ህገ መንግስቱን አላከበርክም ዛሬም ደግሞ አላምንህም የሚለው የኢትዮጵያ መንግስት ፕሮፓጋንዳ ነው ትናንት ስላጠፋ ዛሬ ማጥፋት አለበት ትናንት ህገ መንግስቱን ስላላከበረ ዛሬ አለማክበር አለበት ትናንትና ህብረ ብሔራዊ ፌዴራሊዝሙን በአግባቡ ስራ ላይ ስላላዋለ ዛሬ ግን መኖር አለበት ብሎ ቲፒኤልኤፍ ወይም የትግራይ ክልላዊ መንግስት ስለተናገረ ትናንት አድርገሃና ዛሬ ከአንተ ጋር የለም አላሰራም ማለት አለብኝ እና ስለዚህ ከማን ጋር ልስራ ከኢትዮጵያ መንግስት ከሚገለኝ ከሚያስረኝ ጓደኞቼን የትግል ጓደኞችን እስር ቤት ውስጥ ያስገባነ በኮቪድ ሊገል ከሚፈልግ ከኢትዮጵያ መንግስት ጋር ልስራ ከዛ የዓላማ አንድነት ነው እንጂ አንድ ላይ እንድንቆም ያደረገን አሁን ቲኤምኤች ላይ ነው የትግራይ ሚዲያ ሃውስ የሚባል የግል የሆነ ሚዲያ ላይ ነው ሀሳባችንን የምንሰጠው በዓላማ ጉዳይ ግን ለወደፊትም ለኢትዮጵያ ይበጃል በሚለው ነገር ግን ምንድን ነው ኤንድ ጌሙ
end gameo dictatorship በኢትዮጵያ ውስጥ እንዳይቆም ነው end gameo የ personal dictatorship በኢትዮጵያ ውስጥ እንዳይቆም ነው end gameo ህገ መንግስታዊነት በኢትዮጵያ ውስጥ እንዲሰፍን ነው ህገ መንግስት ኢትዮጵያውያን እንዲሰሙ ነው የኦሮሞ ህዝብ ድምጹን እንዲያሰማ ነው በዚህ ጉዳይ ላይ በአላማ ደረጃ አሁን ባለው ሁኔታ እንትናንቱን አይደለም አሁን ባለው ሁኔታ ግን ማንን ትመርጣለህ አብረ ለመቆም ከተባለ TPLFን እመርጣለሁ የነሱን ምርጫ እናደርጋለን ብለው የሰኑትን እደግፋለሁ ልክ ነው እሱ ህገ መንግስታዊ ነው እሱ ስለዚህ ይሄ ከTPLF ጋራ እንዴት ተሰናላችሁ የሚባለው ነገር እንዴ ከማ ኢትዮጵያ ውስጥ ነው ያሉት ኢትዮጵያ ውስጥ ያሉት ኃይሎች ጋር አንድ ናቸው አቋማችን አሁን አንድ ነው የትናንትናውን ተውት በአቋም ደረጃ ወደፊት ኢትዮጵያን ለመገንባት እቺ ሀገር አገር ሆና አብራ ለመቆየት የምትችለው አንድ መንገድ መጀመሪያ ህገ መንግስቱ መከበር አለበት ኢትዮጵያ ሁለተኛ ህብረ ብሔራዊ ፌደራሊዝም ስራ ላይ መዋል አለበት ኢፒኤልኤፍ ይሄን አደርጋለሁ ያለ ነው በተግባርም ደግሞ እያሳየ ነው ስለዚህ ኢትዮጵያ አገር ሆና መስቆይ ከሆነ ትግራይም ትግራይ ሆኖ ኦሮሚያ ኦሮሚያ ሆኖ ለትግራይ ዜጎችም መብታቸው ተከብሮላቸው ለኦሮሞ ዜጎችም መብታቸው ተከብሮላቸው እጅ ለታይዘ መሄድ ነው ይሄ የትናንትናውን ትግል ነው ለመታገል አልፈልግም እሱን አሸንፈያለሁ እሱን አልፈናልኛ ወደፊት ግን ኢትዮጵያ አንድ ላይ መኖር የምትችለው ትግራይ አሁን ቲፒኤልኤፍ አይደለም ትግራይና ኦሮሚያ አማራም ሶማሌም ሁሉ በአካባቢያቸው ራሳቸውን እድል በራስ ወስነው ራሳቸውን ያስተዳድሩ በጋራ ደግሞ ኢትዮጵያን ያስተዳድሩ የሚኖሩበት ነው ይሄ ነው ያለው ግልጽ የሆነ እንትን ስለዚህ ሁለት ጊዜ ነው የጥያቄ ተመለሰብኝ የቲፒኤልኤፍ ጉዳይ ለዚህ ነው ጊዜ ቆየሁበት ለኔ ሌላው ነገር ሄት ቲፒኤልኤፍ ጋር ምንም መነጋገር የለብንም ማለት አዋጣም ትክክልም አይደለም እኔ እኛ አሸንፈናል ቲፒኤልኤፍን አሸንፈናል አሁን ግን መሬት ላይ አድርሽ እሱን ስረግጥ ማዋል አለብኝ የሚለው ትክክልም አይመስለኝም በፖለቲካ ደረጃም ስትራቴጂካሊ አስፈላጊ አይመስለኝም አሁን ከፍተኛ የሆነ ጠላት አለ በኢትዮጵያ ውስጥ ትልቅ ጠላት አለ ለኢትዮጵያ ትልቁ ጠላት አዲስ አበባ የከተመ አራት ኪሎ የከተመው ኃይል ነው እሱን ለመጣል እኔ ፕራክት የለኝም ቢቻል ግን ከኤርትራም እርዳታ ባገኝ እርዳታ ባገኝ ይቀበላለሁ ይሄኛውን አምባገነን ለመጣል ለምን ለኢትዮጵያም ለኦሮሞም ለትግራይም ለኤርትራም አምባገነንነት አይጠቅምም እንድ ገሞ ሄኖ አምባገነነቱ መውደቅ አለበት ኢትዮጵያም ውስጥ ይውደቅ ኤርትራም ውስጥ ይውደቅ የህዝቦች ድምጽ ይሰማ እንድ ገሞ ሄኖ thank you እንግዲህ ያው ደ ፕሮፌሰር ያው ኢዞኖታል አውቃለሁ ትንሽ በጣም ጥቂት ጥያቄዎች ናቸው የቀሩን ምናልባት ግን እርሶንም ትንሽ አድክሞ ነውታልና ረፍት ቢያረጉ ትንሽ አንድ ሙዚቃ አጫውተን የሃጫሉን ሙዚቃ እናጫውታለን ቴሌፎኑን ሳይዘጉ ደና ጀስዋ ውሃ ትንሽ ጠጥተው ሊመለሱ ይችላሉ ወደኛ ጋር ምናልባትም ያው ዘፈኑ በኦሮምኛ ሆኖ ካልሰማነውም በትርጉሙ በኩል ይረዱናል ማለት ነው በኋላ ስለዚህ ያ ሀድነትና ያችን የሃጫሉን ዘፈን ተዘጋጅታ ካለች እንግዲህ ሷን ማጫወት ትችያለሽ ማለት ነው ቴንክ ዩ